Selam, biz ne yapıyoruz? Devam edeceğim. Hulusi Selam, devam edeceğim. Rutayın Selam, Gita Selam, Zalişan. Zetam denaneyim. Zetam denaneyim. Zari tümör sürekli cenni ki. Yemet aynı. Denanacı. O kameran bezi okulara kutsa önde zilini hulli. Yukan evet daşı veletti yendi itineş. Ben kan selam da bekaçın. Anti, ani, Ne kadar temizken? Onca ne ber? Hay miye selam mı? Mesela zevri. Selamı yuşa. Dikstak, dikstak. Yeni de. Hala da iyiden arış. Sorry. Deepness. Geni. Ve tam denenin. Hay miye selam mı? Okay. Let me. Kırtaşı. Ben çi alafrım. Meryem'in natin ditin eşliğe konucun ditin açu. Samsung, Sari, Good Morning. Sara Galaxy selamın o. Samsung bezavet tam denanın. Temeske. Selam sıkıl bak açın gresi bulun gelişi. Ne zavet aşkılık. Ya. Cemmeray. Liru çarlı. Stilalle. Mesela bu bir tuttu genelde çalınış gün temezken. Yak alelinde. Mimiyi takip alıştırmaydın. Ahın günaydın o karşı yeni var. Ay yuhuna. Yuhun say. Selamın o way dani. Lemlem ön kandena met. Aşın kandena tabbık şimdi lemlemi. Adım. Güzel bir üstelenişi. Eyyubi ve düşün. Duk alış sayeni var. İşte başına bir selam düşün maymuna. Dari ve selafı zafa Eyyubi selam. Ve tam namına mesekken o şey. Ukan dena hona çullin. Genni zafı çullin bu. Etekatayişine gün like ve tam tebesa. Tebesaççı, tabii tebesaç kohone rasu önde mezaf alıç. Şatlarına bir şeyle o gendi yeni bak. Thank you so much. Sanitize, sanitize, sanitize. Thank you so much. Yemin kırmam tasarlı. I know, right? Welcome, no? Robelo. It's good. Mekakar sorunu. Anlaçın, landaçın tekmalle. Yeni fikir sile sev indit yalime çenek indit indi hone. Nigerin batam wede hala gotteteng. Oo yeni yoyk. Sile sev alime çenek. Kamin anzar like. Wede hala gotteteng. Negatif o aynet me çenek no. Leza sev kamasa biten esanu. Weiss ke nidit. Ketin yoy mene çeno. Semmitu. ከመልካም ነገር የመነጨ ነው። እዚሁ ነሽ አይደለ? ወደ መነንዬ ጻፊልኝ። እንትን አለ አይደል? አሁን ለምሳሌ ስሜታችን ኔጌቲቭ የሆነ ስሜት አለ አይደለ? እና ፖዚቲቭ የሆነ ስሜት አለ። ከየትኛው አንጻር ነው ትጨነቂ? ስትጨነቂ ለመልካም ነገራቸው፣ ለፍቅራቸው መልካም እንዲገጥማቸው አይነት ነው ወይስ ስትጨነቂ በጣም ስለሚያናድዱሽ ነው ያለ አይደል? ኢሞሽንሽ ኔጌቲቭ ነው? ስዛት በደንብ ብልጫዎች መንን እዚህ ካለሽ እስቲ አጫዎችኝ። እሺ ሳሪ ጋላክሲ ሰላም ነው፣ ፋሚሊ ሰላም ናቸው እያለሽ ነው። ደህና ነን፣ ጥያቄ ያሳጣል። አሚን፣ በጣም ደህና ነን። ሮቤሊ ቴንክ ዩ ሶ ማች። አንድ ቁም ነገር አልረዳለሁ። እሰይ ተመስገን። አሚን ተመስገን። እውነትሽ ነው። የራሳችንን ይቅር እንበል በጣም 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 የሚከብደው ነገር ራስን ይቅር ማለት ነው። ብዙ ጊዜ ሰውን ይቅር ማለት
ሊቀለን ይችላል። እሱም ቀላል አይደለም ግን ሊቀል ይችላል። ራስን ይቅር ማለት ግን በጣም ከባድ የመጨረሻው የምናደርገው ነገር ነው። ራስን ይቅር እንበለው። ግን የሚገርምሽ እኔ ከሚቀናኝ ነገር በተለይ እኔ አንድ ነገር አቅድና ካልፈጸምኩት ራሴን እያስጨነኩኝ ትለያለሽ። አዎ ያ እንትን አሁን ይቅር ራስን ይቅር ማለት የግድ የሆነ ክፋት አድርገን ብቻ ላይሆን ይችላል። ምንም ነገር ላይ ራሳችን ላይ ሀርድ አለመሆን። አሁን ያልከው ነገር የለም፣ እቅድክ ላይሳካ ይችላል፣ ባሰብከው መልኩ ቀንክ ላይሄድ ይችላል። በተለያየ ነገር ለራስ የሰጠከው ቦታ አነስ ብሎ ልታገኘው ትችላለህ። አንዳንድ እንኳን ኮንትሮል ማታረጋቸው ነገር አሉ፣ በአንተ ቁጥጥር ስር ያልሆኑ። ህይወት የየቀኑ ልምምድ ነች። እያንዳንዱ ቀን ፕሮግረስ ይኖረሃል፣ ነው ለውጥ ይኖረሃል። ምንም ያህል 0.1% እንኳን ከፍ እያልክ ከሆነ ያችን ነገር መልካሟን ነገር ለማውጣት መሞከር ከራስክ ላይ ስም ሰዎች ስም ከሚሰጡን በላይ እኛ ነን ለራሳችን ክፉ ስም የምንሰጠው። ደጋግመን ራሳችን እንወቅሰዋለን፣ ስም እንሰጠዋለን፣ መጥፎ ስም። በቃ አንቺ እንደዚህ አትችይም፣ ይሁ ሉክ አት ዩ፣ መልሰሽ ወደ ኋላ ነው የምትሄጂው። መልካም ያደረግነውን ነገር ብዙ ጊዜ ቦታ አንሰጠው። ያላደረግነውን ነገር የተሸነፍንበትን ይቀለናል። ወደ ኔጌቲቭ ፕሮግራም ለመሆን ይቀለናል። የሰው ልጅ አብዛኛው ሲስተማችን በዛ ስለተሰራ አለማችን አብዛኛው ሰው ወደዛ ስለሚወስደን ይቀልናል። ራሳችን ላይ መጨከን እና ሰው ራሱ አያስፈልገንም፣ እኛው ነን ለራሳችን ጠላት ብዙ ጊዜ። እና ከትናንሽ ነገር ጀምሮ ከእቅድ ውጭ ልንወጣ እንችላለን። ማያስደስተንን ነገር ልናደርግ እንችላለን። ከዚህ በፊት ትቼዋለሁ ብለን ያሰብነውን ነገር አድርገን ሊሆን ይችላል፣ ወይ ደግሞ ሰንፈን ሊሆን ይችላል። ኤኒቲንግ ብቻ ኔጌቲቭ ነገር ሀፕን ካደረገ ላይፋችን ላይ አንጨክን ራሳችን ላይ ከስም ለመስጠት እኔ እንደዚህ ነኝ ብለን ከማለታችን በፊት እንጠንቀቅ። ሰውንን እናጠፋለን፣ በየቀኑ እንሻሻላለን፣ ራሳችን ይቅርበናል። ይሄን አጠፋሽ፣ ኢትስ ኦኬ። ያችን አንድ ሰከንድ ወደኋላ ተመልሰን ማስተካከል አንችልም። በኋላ ያለችውን ዛሬዋን፣ አሁን ደቂቃዋን፣ ከሰዓት በኋላ ያለችዋን እችን አንድ ቀን ግን ማስተካከል ይችላል። ትናንትናን ማስተካከል አንችልም። ከደቂቃዎች በፊት የነበረው ማስተካከል አንችልም። ሁሌ ወደኋላ እየሄደብን ነው የሚሄደው እያመለጠን እና ወደኋላ ሂደን ጊዜ አነፍች ሸክም፣ ያንን ለማስተካከል ጊዜ አነፍች። ጅስት ፎርጊቭ እናርገውና የሆነ ሆነ አስተካክላለሁ። ምን ነበር ያጠፋው ጥፋት? ይሄ ነበር። ምኔ ላይ ነው ሞር መስራት ያለብኝ? የትኛው ነገር ላይ ነው ሞር ተጨማሪ ነገር ማድረግ ያለብኝ? እንዴት ነው ሰልፍ ኮንትሮሊን በየቀኑ ማሳደግ የምችለው? አይ ፎርጊቭ ማይሰልፍ ደ ፈርስት ቲንግ፣ ራሴን ይቅር እለዋለሁ። ያጠፋው ሁል ጊዜ የሆነ ሮንግ የሆነ ነገር ስናደርግ እኔ የሚለው ማንነታችን ከአምላካችን ጋር የተገናኘ ስለሆነ ሁል ጊዜ እግዚአብሔር ይቅር እንላለን። ከዛ ዊ ሙቭ ኦን ወደ አዲሰኛው ወደ አዲሱ ስጦታ ላይፍ ወደፊት እንሄዳለን። እና ወደኋላ መሄድና መጸጸቱ ኢትስ ጀስት ጊዜያችንን የሚያባክነው። ወደኋላ ስንራመድ የአሁን ፕሬዘንት ያለው ማንነታችን ያመልጠናል፣ ወደፊቱም ያመልጠናል። እና ሰምቲንግ ሁል ጊዜ ምን ልናስታውሰው የሚገባ ነገር ይመስለኛል። ዳኒ በጣም ደስ የሚዩ እሺ፣ እዩ በጣም ደብሮኛል። ደብሮኛል። ኦኬ ፍቅረኛ ለመያዝ ሬዲ ነኝ፣ ግን የእህቴን ከቀን እየጠበኩኝ ነው። ከዚህ በጣም እየጠበኩኝ ነው። ምን ማለት ይሆን? እህትን እየጠበኩ ነው ስልክ። ከዚህ በፊት በፍቅር ተጎድቻለሁኝ። አሁን ሴቶችን ለማናገር ራሱ እየከበደኝ ነው ነው ኦኬ ዳኒሻ እንትን ነው ጉዳት፣ ከዚህ በፊት ያለን ጉዳት የፓስት ሂስትሪያችን ነው አይደለ? ዳኒሾ የባል ያለፈ ህይወታችን ነው። በትናንትና ትዝታ መኖር አትችል። ለምሳሌ ፍርሃት ላይ ጉዳትክ ላይ ፎከስ የምታደርግ ከሆነ አሁንም መልሶ ተመሳሳይ ጉዳት ነው የሚመጣብህ። ገብቶሃል?
ልክ የቅድሙ ያልኩ የለም ራሃችን ይቅር እንደምንለው ሰውንም ይቅር ማለት አለብን። ለሞር ይቅር እያልክ መልካም ነገር ብቻ ላይፍ ላይ እየተመኘ በመጣህ ቁጥር መልካም ነገር ብቻ ይሆናል ብለህ እያመንክ በመጣህ ቁጥር ህይወት በጣም ትቀላለች። ያንን ስታምን ማመን ኢማጂኔሽንን ሁሉ ያስተካክለዋል፣ የምታስበውን አመለካከትን ሁሉ ያስተካክለዋል። እኔ እንደኔ ዳንዬ ወደኋላ አትሽ። ከዚህ በፊት ተጎድተሃል፣ ሌሰን ነው፣ በህይወት ትምህርት ነው። ሜቢ አንተም ልጅ ነክ በተለያየ ነገር ማኔጅመንቱን አልቻልክበትም፣ ራስን ማኔጅመንትን ልጅቷን ማኔጅመንት አልቻልክበት ይሆናል፣ ወይ እሷም ልጅ ነች፣ በተለያየ ነገር ታጠፋለች። የሰው ልጅ ነን፣ ገብቷል? ያ የሶሳይቲ ውጤት ነን፣ የሆነ ሰው ትዝታ ውጤት ነን። ስለዚህ ያቺ ሴትም ስትጎዳክ የራሷ እሷ ብቻ ያከማቸችው ሚሞሪ አይደለም ያላት፣ የተለያየ ሰው በተለያየ መልኩ ጉርቷት ይሆናል። በዛ መልኩ የተገነባቸው ያላስተዋለችው አንተ ልትጎዳ ኢንቴንሽናሊ። የሰው ልጅ ማንም ማንንም አይጎዳም አስቦ ከሌን ልጉዳ ይልም። ዋን ዌይ ኦር አናደር ተገንብተናል በዛ ክፋት ማለት ነው። ገብቷል? ልክ ህጻናት ውስጥ የነበረው ደግነት እስከ እድገታችን ድረስ ሊኖር ይገባ ነበር፣ ግን እኛ ሶሳይቲ በሚሰጠው ነገር ነው እያንዳንዱ ቀን ክፉ እየሆነ የሚመጣው። ስለዚህ የባለፈው ህይወትን እሷም ስታጠፋ ኢንቴንሽናሊ ልትጎዳ አይደለም፣ አንተም ስታጠፋ ልትጎዳት አይደለም። ባለማወቅ ሊሆን ይችላል፣ ባለማስተዋል ሊሆን ይችላል። ማኔጅመንት አይምሮክ ላይ ልባችሁ ውስጥ ማኔጅመንት ስለማትችሉ ይሆናል። ስሜታችሁን እና ባዲያችሁን ባይ ኤኒ ሚንስ ያለፈው አለፈ። ገብቷል? ዳኒ ሾው ከተለያየ አንድ አመት ከሞላው አንድ አመት ሙሉ ጉዳት አይደለም። አንድ አመት ሙሉ ዊዝደም ኖሌጅ፣ በየጊዜው እውቀት እያገኘ ነው የምትመጣው። ከላይፍ ላይ ከመጽሐፍ ሳይሆን ከራስህ ህይወት በየቀኑ እያስተዋልክ ነው የምትመጣው። የዛሬ ዓመት የነበርከው ሰው አይደለህም ዛሬ፣ አምሹር አይደለህም። አይምሮህም እንደዛው ማኔጅመንቱን በብዙ ነገር እየቻልክበት ነው የምትመጣው። አሁን የራስህ ምርጫ አለ። ኔጌቲቭ ላይ ፎከስ ካረክ ታሪክን ትደክማለህ። አሁን ኢማጂን አድርጋት እሺ፣ የምታገባት ወይ ደግሞ ዴት የምታረጋት ሴት ለወደፊቱ እንዴት እንደምትወድህ እንዴት መልካም ሴት እንደሆነች በተለያዩ ነገሮች ህይወትክ ላይ በጣም ትልቅ ተጽዕኖ መፍጠር የምትችል አንተም እንደዛው እሷ ህይወት ላይ ደስታን፣ ብልጽግናን የምታመጣላት አብራችሁ የምታድጉ ሰላሙን የምትሰጣት ሰላም የምትሰጥ አብራችሁ ፕሮስፐር የምታደርጉ ሀብትን የምታፈሩ ሴት እንደሆነች እያሰብክ እሱ ነገር ላይ ብቻ ፎከስ አድርግ። ሂል አንደኛ ሂል የምታደርገው ሞር መልካም ነገሮችን እያሰብክ በመጣ ነው። ወደኋላ ቁስልን ከነካካከው በየጊዜው እየጎዳክ ነው የሚመጣው። ገብቷል? ከዛ ያሰብከው ነው የሚሆንል። ከዚህ በኋላም ሴት ልጅ ስትመጣ ትጎዳኛለች ካልክ የምር ያ ነው የሚሆንል። ግን ነው የተሻልኩ እየሆንኩ ነው የሚመጣው፣ ያችም ሴት የተሻለች ነው የምትገጥመኝ፣ መልካም ነገር ይሆንልኛል ብለህ እያመንክ ነው። አንዳንድ ጽሁፍ አልተነብብልኝም። እሺ ሜቢ ኢፍ አይ ሜክ ሚስቴክ ይቅር በለኝ። በአንቺ አላፍርም። ሀይ የሚወዱትን ግን የሚያፈቅሩትን የሰው መልካም ከሆነ በጣም ጥሩ ከሆነ ማግባት ተገቢ ነው። የሚወዱትን ግን የማያፈቅሩት የሰው መልካም ከሆነ ከሰው ኦኬ፣ ያ ሰው መልካም ከሆነ በጣም ጥሩ ከሆነ ማግባት ተገቢ ነው። እኔ ጎበዝ ነሽ አንቺ ሲጀመር ሆዴ ማወቅሽ መውደድና ማፍቀር ልዩ እትኑ መሀል ላይ ያለውን ብሪጅ ማወቅሽ ጎበዝ ነሽ። ከመውደድ ማፍቀር ሲተላለፍ ራሱ ትለየዋለሽ፣ በጣም ትለየዋለሽ። ለመሰለሽ እኔ ወርቅ ማፍቀር የብዙ ጊዜ አብሮ የመኖር አብሮ ብዙ ነገር ሼር የማድረግ እንትን ነው፣ ኤክስፒሪየንስ ነው። ገብቶሻል? እኔ እንደኔ በእኔ በኩል ኤክስፒሪየንስ ነው። የሆነ በአንድ ቀን የሆነ ሰዓት ላይ አይ ላቭ የምትዩ ነገር አይደለም። ሁላችንም ኢሞሽናሊ ምናልባት አንዳንዶቻችን ላይክ እድሜያችንም በተለያየ ነገር ኢሞሽናችን ሞር ስትሮንግ ሊሆን ይችላል፣ አንድ ሰው ስናየው የሚሰማን ስሜት። ነገር ግን ፍቅር በየቀኑ ደህና አደርክ ደህና ዋልሽ የምትዩ ከዛ ሰው ጋር ሼር የምታደርጊያቸው ነገሮች፣ ያን ሰው የምታስቀድሚው፣ ያን ሰው የምታዳምጪው፣ ኢትስ ሳምቲንግ በየቀኑ የምትሰጪው የምትቀበዩ፣ አብዛኛው ጊዜ ደግሞ የምትሰጪው ነገር ነው። ያ ኤክስፒሪየንስ የሚታይ የሚጨበጥ ነገር አይደለም። የሆነ ሰዓት በኋላ ያ ሰው በህይወትሽ ላይ በጣም የምታከብሪው የምትወጁ ሰው እየሆነ ይመጣል።
በጣም ዋጋ ያለው ሰው it's not something like ምን ልበልሽ፣ ለምሳሌ አሁን እንዳልሽው አንድ ሰው ተወጂዋለሽ አይደለ? ወደሽዋል፣ መልካም ሰው ነው አልሽ፣ ጥሩ ስነ ምግባር አለው፣ ጥሩ ማንነት አለው፣ ምትወጂው ፕሬዘንሱ፣ አጠገቡ መሆንና ንግግሩ ነው ሻይወደሽ። እሱን ይዘሽ አብረሽ እየኖርሽ በየቀኑ የሚዳብር ነገር ነው ፍቅር፣ ፍቅር የሚባለው ነገር ገብቶሻል? እኔ ያንን ነው እንትን ፍቅር ላይ የማየው። መጀመሪያ ላይ አብረሽ ተዛዝለሽ ስለሄድሽ አይደለም። በየቀኑ አንድ ሰው ለአንድ ሰው የምትሰጪው አክብሮት፣ ፍቅር፣ እንክብካቤ፣ መልካም የሆኑ በየቀኑ መልካም የሆነ ፒስ ኦፍ ማይንድ የለም ሰላም ስትሰጪው፣ ስዊት የሆነ ኢሞሽን ኤክስቼንጅ ስትደራረጊ፣ በእያንዳንዱ ጊዜ ለማደግ ፕሮግረስ ስታደርጊ፣ አይዲያሽን ለመነጋገር ስትከባበሪ፣ የራስሽን ሀሳብ ስሜትሽን ሞር እየተቆጣጠርሽ ለመልካም ለውጥ በየቀኑ ስትሰሪ ነው። እነዛ ነገሮች ናቸው እየተደማመሩ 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 ያንን ትዳር ለወደፊቱ ጠንካራ የሚያደርጉት። መጀመሪያ ላይ ይዘሽ የመጣሽው ኢሞሽን በራሱ ትርጉም የለውም። መጀመሪያ ይዘሽ የመጣሽው ስሜት ትርጉም የለውም። በየቀኑ ማታዋህጂው ከሆነ በየቀኑ ማትሰጪ ከሆነ ጊቨር ካልሆንሽ ማለት ነው። ለእኔ እንደኔ በደንብ የምትወጂውን መልካም ሰው የሆነውን ሰው ማግባት ትችላለሽ። ከዛ እሱ ላይ አትቆሚም። ስራ ይፈልጋል በየቀኑ ለማዋሃድ። ደግሞ 30 ዓመት ብቻውን የኖረ ሰውን ስታገቢው በጣም ብዙ መልመድ ያለብሽ፣ ከዛ ሰው ብዙ መማር ያለብሽ ብዙ ነገር አለ፣ ብዙ መስራት ያለብሽ ነገር። እስቲ ሀሳባችሁን ግለጹልኝ እሺ። ከስር ፍቅር ልገለኝ ነው ምን ትያለሽ? እሷ አወደኝም አወደኝም ምን ይሻለኛል? እስኪ አብራሪን። እሷ አትወደኝ ዳትስ ዲፊካልት። እሷ ማትወድ ከሆነ አይገልህም። ፍቅር ዋንቲንግ ፕሮሚስ ገባል ነገር አይገልህም። ዩ ገነ ቢ ፋይን። አንዳንድ ጊዜ ዩዝስ አንዳንድ ሰዎች ፌቨራይታቸው ላንሆን እንችላለን። የሁሉም ሰው ሻይ ቡና አይደለን። አንዳንድ ሰው አይታየውም፣ መልካችን አይታየውም፣ ጨዋታችን አይታየውም፣ ፍቅራችን አይታየውም። የትን ነው ላይክ ለሁሉም ሰው መሆን አንችል። ሰው አክሰፕት ማድረግ ነው። አንዳንድ ሰዎች ሲገፉን እና አልቀበል ሲሉን ባለበት እውነቱን መቀበል ነው። እስናት ቢካዝ አንተ ፌቨራይት ሳትሆንላት ቀርተ ላይክ ላይሆን ይችላል። ሜቢ እሷ ዝግጁ አይደለች። ሜቢ በተለያየ ነገር ታማ ያልዳነችው ውስጧ ያለ ነገር እውነት ሊኖር ይችላል። የተለያየ ፎከስ ያደረገችበት ነገር ሊኖር ይችላል። ሜቢ የእሷ ከሌ የምትለው ወንድ ብላ የምትገልጸው አይነት ሰው አንተ ላትሆን ትችላለህ። ኢትስ ኦኬ። አንተ የምትላት ሴት አለች እዚህ ምድር ላይ ማአት ጅስት ደስታዋን ተመኝላት እና ሌተር ጎ ትሂድ። የማይፈልጉ ሰዎች ላይ ብዙ አትታገ፣ እልህ ውስጥም አትግባ። መልካም ሁሉ እንዲገጥማት ተውላት። አንዱ ፍቅር እሱ ነው። ፍቅር አንዱ መገለጫው የዛን ሰው ደስታ መጠበቅ ነው፣ ይሁንላት ብሎ መልካምዋን ሁሉ መመኘት ነው። እዛ ይጎ ወደፊት ትሄዳለህ። ሜቢ ለአንተም መልካም ይሆናል። እዚች ልጅ በዚህ ወቅት ላይ የአንተን ፍቅር አለመቀበሏ መልካም ሊሆን ይችላል። ለአንተ የሚያስተምርክ ብዙ ነገር ይኖር ይሆናል። ከብዙ ነገር የሚያሰናክልክ ሊሆን ይችላል። ይዶን ነው ፊቸር ማየት ስለማንችል አዳሚ አይዞን። ሮቤል ሳይ ቴንክ ዩ ሮቤል። እሺ ማይክል ጸጋ ይህ ምርጧ ለአዲሱ ዓመት እንኳን አደረሰሽ፣ እንኳን አብሮ አደረሰን። ገሚላ አሜን አሜን አሜን። መንፈስ ቅዱስ አንቺ ጋር አሜን። ወደ ታች ብረድሽ ሜርሲ ሰላም ነው። ሜርሲ ፀሐይ የሚሉ ትላለች። ይጋር ብለሽ አሜን አሜን። እሺ አሜን። ሮቤል እግዚአብሔር ይስጥልኝ። ዳሪ ሰላም ሰላም ነሽ? ወዴ ጥያቄ አለኝ። እኔ በህይወቴ ቸልተኛ ነኝ። በዚህ ምክንያት ብዙ ነገሮችን አጥቻለሁ። መስራት ያለብኝ ነገሮችን
ሃሚልቶን አሁንም ራሴን ለማስተካከል እየሞከርኩ ነው፣ ግን ከቀኖች በኋላ ተመልሼ ራሴን እዛው ላይ አገኘዋለሁ። እዩማ መላ እሺ፣ ወዴ ደስ ይለኛል። እንጫወት። ኦኬ ሶ አንድ የመጀመሪያው ቃል መቀየር ያለብሽ ከላይ ያለው ቃል ያወቅሽው፣ እኔ ቸልተኛ እንግሊሽ ክሌም ያደረግሽውን ነገር እሱን አጥፊውሽ፣ ከአይምሮሽ ላይ አጥፊ። ገብቶሻል? እኔ የሚባለው ቃል ቀላል ቃል እንዳይመስልሽ። እኔ ስትወኪ የአምላክሽን ኢሜጅም ነው የምትወኪው። እሺ ሰው እኔ በምትይ ሰዓት መጠንቀቅ አለብሽ። ይሄ በዛ ሰዓት ነው። ገብቶሻል? ምንም አይነት ስፕሪቶች ራስሽ ጋር ኪፕ የምታደርጊ ወይ አሳልፈሽ የምትሰጪው ሙሉ ፓወር ያለው ሙሉ ጉልበት ያለው እኔ የሚለው ቃል ላይ ነው። ስለዚህ መጀመሪያ እኔ ቸልተኛ ነኝ የሚለውን ነገር ተይውሽ ታዩና በሌላ መልካም በሆነ ቃል ግለጭ። ኦኬ ሰው ፕሮግራም ማድረግ አለብሽ ላይፍሽ ላይ። ኦልራይት ሰው አንድም ራሽ ላይ ነው ዶንት ቢት። የተለያየ ነገር ላይ ያለ ኔጌቲቭ ነገር ላይ ፎከስ አታርጊ። በተለያየ ነገር ከዚህ በፊት የሆነ ጥፋት አጥፍተሻል። ላይፍ ትሬኒንግ ነው። ታጠፊያለሽ። ማናችንም አጥፍተናል። ቸልተኝነት ዘ ሚስቴክ ግን አንቺን አይገልጽሽም። ኦኬ ሶ ደ ሞር ቸልተኛ ነኝ ብለሽ እኔ ብለሽ ክሌም ባደረግሽ ቁጥር ራስሽን በገለጽሽ ቁጥር አይምሮሽ ሁሌ ፎከስ የሚያደርገው ቸልተኝነት ላይ ነው። ኦልሬዲ ራስሽን ዳውን ስላደረግሽው ጊዞሽ ከፍ ለማለት ይከብደዋል። እኔ ብለሽ በተናገርሽ ቁጥር አይምሮሽ ሰብኮንሽስ ማይንድሽ ሞር እየያዘው እየያዘው ነው የሚመጣው። እንደ ማንነትሽ ነው የሚገልጽ። መስራት ያቆማል። ያ ነው ማንነትሽ እያለ ነው የሚገልጽልሽ። ሶ ለራስሽ የምታወሪውን ነገር ፖዘቲቭ አድርጊሽ። ቅልል በይና ጀስት በቀን ውስጥ ማድረግ ያለብሽን ሶስት ነገር አድርጊ በየቀኑ እንጂ የነገውን ፕሮጀክት ዛሬ አታደርጊው፣ የሳምንቱን ዛሬ አታደርጊው። በየቀኑ እንደ ቼክ ሊስት ራስሽን አዘጋጁ። ለምሳሌ እንትኖች ፓይለቶች ብታስተውሏቸው የፈለገ ቢያውቁት ፕሌን የፈለገ ብዙ ዓመት ቢያበሩ ብታይ ካፕቴኖች ልክ እንደገቡም እንደሚያደርጉት ታውቂያለሽ። ቼክ ሊስት አላቸው። በቼክ ሊስት መሰረት ነው መጀመሪያ ቼክ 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 የሚያደርጉት ምን ያህል ምን አይነት እቃ እንዳለ ኤቭሪቲንግ የሚሰራ መሆኑን ሁሉን ነገር በቼክ ሊስት ነው የሚንቀሳቀሱት። ልምድ አለኝ ብለው ዝም ብሎ አይሄዱ። እንዲ ኦቨርቲቲንግ ገና ካሁን ፀሐይ አለ። ለዛ ነው ፀሐይ የመታው ነው ስልኬ። ሶሪ ሊጠፋባችሁ ይችላል። እሺ ሶ ቼክ ሊስት አዘጋጅ። እሺ ዳሬ ሰላም። ሶ አይምሮሽን ማሰልጠን አለብሽ። ደጋግሞ ነገሮችን እየረሳና ወደኋላ እየቀረሽ ከሆነ በቼክ ሊስት ተንቀሳቀሽ። በህይወትሽ ላይ ማድረግ ያለብሽን በየቀኑ ሶስት ነገሮች አራት ነገሮች አዘጋጅና ፍሪጅሽ ላይ ለጥፊ፣ መስታወትሽ ላይ ለጥፊ። ደብተር ይኖርሽ፣ ወረቀት ሁሌ የምታነቢው አትሊስት በቋሚ ሶስት አራት አንብቢው። እሺ እዛ ቼክ ሊስቱን ጠዋት ጸሎት ከምስጋና ጀምረሽ ከዛ በኋላ ማድረግ ያለብሽን አንዳንድ ተግባሮች ቼክ ቼክ አርኪ። ማታም ከመተኛትሽ በፊት ሰክሰስፉል ያደረግሽው ስሜት እንዲሰማሽ ማታ ላይ ራስሽን ሪቫይዝ አርኪ። ያላደረግሻቸው ነገሮች ከሆኑ ኢትስ ኦኬ፣ ነገ ታረጊያቸዋለሽ። ነገም እንደዚሁ
İstersen şey yapayım. Overheat bunu özellikle. İstersen. Evet. Yavrenle beraber zaten ignorantin geldi çalı çalıtan yani geri selam. So and then yani just checklist avuçun nabi yıkanı saatin şey mi tara gerçi onunla garuç. Bizi işin yiyorsun dışında garuç mı tabak inyakçı olun. Betele ya katami alırlı. Kırmayan mesela çoğun ne garuç kırmayan mesela herhalde pişine garuç alırlı. The most important bir ötüş ve tam asfalla günü ne garuçunla yetişe o gerçi o. አስፈላጊ የሆኑ ሰዎችን ለይተሽ ወቂያቸው። አስፈላጊ የሆነ በየቀኑ ልታስገቢው ልታስተምር የሚገባውን ነገር ለይተሽ ወቂው። ስለዚህ ፍላጎትሽን ማወቅና ምን ምን አይነት ነገሮች ቀንሽን እንደሚወስዱ ጊዜሽ እንደሚወስዱ እንዳለ ሳዩ ጻፊው። አይምሮሽ ላይ ዝም ብለሽ ብትጨነቂ ትርጉም የለውም። በወረቀት ጻፊውና ህይወትሽን ፕሮግራም ለማድረግ ሞክሪ። ቦክስ ቦክስ አበጅለት ለህይወትሽ። ምክንያቱም በጣም አብዛኛው ጊዜ የምታሳልፈው ሶሻል ሚዲያ ላይ ከሆነ ምንም ህይወትሽ ላይ ምንም ከፍ ከማያደርጉሽ ሰዎች ጋር ከሆነ ስታወሪ የምትዩ ስትጫዎች የምትዩ በዋዛ በፈዛዛ የምታሳልፊ በጣም ብዙ ጊዜ ካለሽ አብዛኛው ሰዓት ፕሮዳክቲቭ ውጤታማ ያልሆነ ነገር ከሆነ የየቀኑ የውጤትን የልምድሽ ውጤት የሰዓት አጠቃቀምሽ ውጤት ነሽ። ገብቶሻል? ስለዚህ በየቀኑ አይምሮሽ ውስጥ የምታስገቢው ምንድን ነው? የምታስቢው ምንድን ነው? አስተሳሰብሽ ላይ ያለው ነገር አብዛኛው ነገር ራስሽን በመውቀስ ነው የምታሳልፊው ወይስ ራስሽ ላይ በመስራት ስህተትሽን በማረም የተሻለ ሰው ለማድረግ ራስሽን በመጣር ነው የምታወሪው? እያንዳንዱ ነገርሽን ገምግሚውና ለውጤት ለመሄድ ሞክሪ። ገብቷል? እንዲህ እንደዚህ አይነት ሰው ነኝ፣ ችለተኛ ሰው ነኝ ምናምን ማለቱ አይደለም ትርጉሙ። ምን እያሰብሽ ነው ያንን ነገር ለማስተካከል? ገብቶሻል? ቀንሽን ካስተካከል አንድ ቀን ካስተካከልሽ ሁለተኛውን ቀን መድገም አያቅት። ስለዚህ የሳምንት ነገር አታርጊ፣ ፍግት አትበይ። ለምሳሌ አሁን ስፖርት ሰርተሽ ቶሎ ስፖርት የሚያቆሙ ሰዎች ይደውሉ ለሁለት ሰዓት ለስድስት ሰዓት የሚሰሩ ሰዎች አይዘልቁ። ምክንያቱም ቱማች ነው የሚያደርጉት። በአንድ የሳምንቱን እቅድ በአንዴ ለማድረግ አትሞክሪ፣ ይሰለቻል፣ ፍራስትሬት ያደርግሻል። በቀን ሶስት ቁም ነገሮችን አርጊ። በቀን አንድ ነገር አሻሽና መልካም የሆነውን ነገር ብቻ ኪፓርኪ ሰው የህይወት ልምድሽን አትሊስት ለወር አድርጊው። እሺ፣ ልማድሽን ለወር አድርጊ። ዛ ከወር በኋላ ቀንሽን ይውሽ ካላንደር አዘጋጅና ቼክሊስትሽን አዘጋጅና ምን ያህል ለውጥ እንዳለሽ ስታዩ በራሱ ያረካሻል። ስለ ራስሽ ያለሽ ማነት ከፍ ያደርገዋል። ከዛ በሚቀጥለው ወር ደግሞ እንደዚሁ አንድ ነገር ለመጨመር ሞክሪ። እያንዳንዱ ቀን እንደዛ እያደረግሽ ስትመጪ፣ አንደኛ ለጊዜሽ ዋጋ እየሰጠሽ ስትመጪ ያ ላይክ ማኔጅ ማድረግ እየለመድሽ ትመጫለሽ። እሺ፣ ዳር ሰላም። ቴንክ ዩ ስለመጣሽ። እግዚአብሔር ይስጥሽ። እሺ፣ ስለ ሁሉ የጣለውጠሽኛል። ችግር ከመናገር ይልቅ አመስጋኝ እንዲሆን አድርገሽኛል። ብቻ በብዙ ለውጠሽኛል። በጣም ነው አመሰግነው። እሺ፣ አንድ የትን አይም ላይክ ህይወቴ ላይ በጣም እያስተካከልኩት የመጣት ነገር ምንም አይነት ችግሬን በቃላት አለመግለጽ። አይገርምም? ልክ አሁን በማናችንም የተለያየ ችግር ይገጥመናል። ለሞመንት አንደኛው አይረዱንም፣ ሰዎች የምር አይረዱንም። ካፋችን ወጥቶ ይሄ ነገር ቸግሮኛል፣ ይሄ ነገር እንትን ብለናል ብለን በአፋችን ባወራነው ቁጥር ችግሩ ይሰፋል። ከነበረን ችግር የባሰ ሌላ ችግር እንፈጥራለን። ክሬት ማድረግ ይችላል። ቃል በቃል አይደለም፣ ቶት ነው አይደለ? አመለካከት፣ ሀሳብ፣ ቶት፣ ሀሳብ፣ አይዲያ ነው ቃል የሚሆነው። ቃል ህይወት ነው። ሰማይና ምድሩን የፈጠረ ነው። ያ ማንነት እኛ ጋር አለ። እያንዳንዱ ያወጣናት ቃል በሙሉ ህይወት ትፈጥራለች፣ ክሬት ያደርጋል። ሰው ስለኛ ስለ ማንነታችን የምናወራው ነገር በሙሉ ህይወት ይፈጥራል። የእያንዳንዳችን የህይወታችን ውጤት የአመለካከታችን ውጤት ነው። ውስጥ የምናወራው ነገር ካፋችን የሚወጣው ነገር ነው እና ቃላት በጣም ያስፈርጉብናል ህይወታችን ላይ። እኛው ራሳችን ህግ የምንጥሰው ለህይወታችን። ሶ ዘ ፈርስት ቲንግስ ፈርስት፣ ላይፋችን ላይ ኢምፕሩቭ ልናደርገው የሚገባው ችግራችን አጋኖ አለማውራት፣
በየቀኑ ካፋችን የሚወጣው ነገር መልካም እንዲሆን ከፈለግን ህይወታችን መልካም ነገር ብቻ እንዲወጣ ሞር ምስጋና ሞር ልንሆነው ያሰብነው ውጤታማነት ከሆነ ውጤታማ እንደሆንም ብቻ ማውራት ለአይምሯችን መናገር እስኪያምን ድረስ። ምክንያቱም አንድ የሰማሁትን አንድ በጣም ቢሊዮኔር የሆነ ሰው ነው እና መቼ ነው ሰክሰስፉል የሆንከው አሉት። ሳ ጎዳና ላይ ተኝቼ ወንበር ላይ ተኝቼ ያኔ ነው ውጤታማ ስሜት ይሰማኝ የነበር ውጤታማ ነኝ ብዬ ያመንኩት ያኔ ነው። የሆነ ቦታ ላይ ስንደርስ አይደለም ውጤት የሚመጣ ወይ ደግሞ የተሻለ የሆነ ሰው የምንሆነው ከታች ጀምሮ የተሻለ ነን ብለን የሚያመንን ቀን ችግር የለብኝም ችግሬን መፍታት የምችል ጠንካራ ሰው ነኝ ኦልሬዲ ሰክሰስፉል ውጤታማ ነኝ ሀብታም ነኝ ምቾት ያለኝ ሁሉ ነገሬ ብቁ የሆንኩ ሰው ነኝ ብለን ገና ከስታርቲንግ ከጀመርን ያ ማለት እዛ ኮንሽስነስ ውስጥ እንገባለን። የውጤት ኮንሽስነስ፣ የስኬታማነት፣ የጤና ዋትኤቨር ዊ ዲዛየር መጀመሪያ ልናምነው ልንሆነው ይገባል። ገና ሰክሰስ ከመምጣት በፊት የድህነት፣ የኮምፕሌኒንግ፣ የወቀሳ ኔጌቲቭ አስፔክት ኦፍ ላይፍ ላይ ሆነን ኮንሽስነስ ላይ ሆነን ፖዚቲቭን ነገር መሳብ አንችልም። ህጉ ነው የሚከለክልን። ሰው ዊ ኦልዌይስ በየቀኑ ግራቲቲዩድ ምስጋና ላይ እና ውጤታማ ስሜት ላይ ሀብት ከሆነ የምንፈልገው ኦልሬዲ ሀብታም ነን ብለን እናምን ይገባል። ሀብታም እሆናለሁ ብሎ ማሰብ ዊል ገና ነው። አይ ዊል ቢ ሪች ከሆነ ወይ ሀብታም ሆናለሁ ከሆነ አይደለንም ማለት ነው ትርጉም። ጤነኛ ሆናለሁ ከሆነ ለወደፊት ሆናለሁ ከሆነ አይደለንም ማለት ነው። ሶ ዋቴቨር የምንፈልገውን ነገር መጀመሪያ ነን ብለን ማመን አለብን። ሶ ምስጋናና ክሌም ማድረግ አለብን ሙሉ ለሙሉ አምነን። እሱን ሞር በየቀኑ ባዳበርነው ቁጥር ራሱን እዛኛው ዓለም ውስጥ ነው የሚገባው። ኤቭሪቲንግ እየተሰካካ አይምሯችን እየተገለጸለት ነው የመጣው ብዙ ኦፖርቹኒቲዎችን ለማድረግ እና ኢትስ አ ቢውቲፉል ቲንግ ምስጋና እንደገና ጻፍ እንድታየው። ሀይ ምን ደህና ነሽ? አየዋለሁ ፈልጌ። እሺ ታጅ ነው። ቅዱስ ራይ ጽዋ ማህበር ነው። በቻላችሁት ወዳጆች ሰላም ነው። እንዴት ነው አቡሽ? ሰላም ነው። ሰላም ሽ ዛናም ስጋለ። ቴንክ ዩ ሶ ማች። ዘላለም ደስተኛ ሁኝልኝ። አሜን አሜን። እናንተም እሺ አይ ኢግኖሪንግ ማይ ኳስችን አባቴ። ችግሩ መናገር ጥሩ ነው ይላሉ። ነው ነው ነው። ሰላምዬ አላምንም። ሞክሪውማ ሆዴ። ሰላምዬ ሞክሪው። ችግርን መናገር ጥሩ እንዳልሆነ በደንብ እያየሽ ትመጫለሽ። ከጓደኛሽ ጋር የሆነ ነገር ከፋሽ እና ከጓደኛሽ ጋር አወራሽ፣ አንደኛ የጀመርሽው ቀን የሌላ ሰው ኦፒኒየንም እየጠየቅሽ ነው፣ የሌላ ሰው አመለካከት። እሷም ትጨምርልሻለች፣ ታጋግለዋለች፣ አንቺም ትጨምሪያለሽ። አንዳንድ ጊዜ ከእውነታው ይበልጥ እኛ የምናወራው ይበልጣል፣ ከተፈጠረው ነገር ይበልጥ እኛ ስናወራው እንጨማምራለን። ክሬት ነው የምናደርገው። ትረስት ሚ፣ የተፈጠረው ነገር ብዙ ህጻናት ነው የምንፈጥረው፣ ብዙ ልጆች በአይምሯችን ካለው በላይ ብዙ ችግር ነው የምንፈጥረው። ከዛስ የምር እርዳታ ታገኛለሽ ለችግርሽ፣ ወይስ ያንን ፓስት የሆነውን ያለፈውን ታሪክ የባሰ ክሌም እያደረግሽ እውነታውን እየተቀበልሽ ትመጫለሽ? አንድ የሆነ ነገር ነኝ ብሎ መቀበሉ ነው ከባድ። ለሞመንት አወጅሽው ማለት ችግርሽን አመንሽ ማለት ነው። እያመንሽ ነው የመጣሽው ያ ነገር ሆኗል ብለሽ። በተለያየ ነገር ደስተኛ የማንሆንበት ነገሮች ይኖራሉ፣ ግጭቶች ይኖራሉ። ራስሽ ግጭቱን ለመፍታት ሞክር፣ ለአይምሮሽ ጊዜ ስጪው። በየቀኑ ራስሽን ከዛ አስፔክት ኦፍ ትን ስትረስ ከቱም ችግር ያለበት ሰው እዛው ላይ መፍትሄ ይዋል። አንቺ ጋር የተፈጠረውን ችግር ራስሽ ጋር ነው መፍትሄ ያለ፣ ማንም ሰው ጋር አይደለም። ሰው ራስሽ ሶልቭ ለማድረግ ሞክሪ በተለያየ አጋጣሚ። ማንበብ የምትችው ነገር አለ። ሜዲቴት ማለት ትችላለሽ፣ መጸለይ ትችላለሽ። አይምሯችን በጣም ኬፐብል፣ ካመንሽ ተራራ ማነቃነቅ የሚችል አይምሮ ነው ያለሽ። ገብቶሻል?
we can create anything. እዚህ ኮንሽስነስ ውስጥ ነው ያለው ሁሉ ነገር። ሶ ኢሞሽንሽ ኔጌቲቭ ሆኖ በተናደርሽ ሰዓት፣ ችግርተኛ ነኝ ብለሽ ባመንሽ ሰዓት፣ ለሰዎች ኢላቦሬት ባደረግሽ ቁጥር፣ በደጋገምሽ ቁጥር፣ ስሙኝ እያልሽ ባንኳኳሽ ቁጥር ነገሩ እየሰፋ ይመጣል። አንቺም ሁሌ ወደ ኋላ እንድትኖር ያደርግሻል። በዛ ላይ ሰብኮንሽስ ማይንድሽ እየመዘገበው ይመጣል። ኮንሽስ ነሽ ስታወሪ፣ ሰብኮንሽስ ማይንድሽ የተቀበለ ይመጣል። ሶ ስለ ሰላም ያለውን አመለካከት፣ ስለ አንቺ ያለውን አመለካከት እየተቀበለ ይመጣል አይምሮሽ። ከሆነ ጊዜ በኋላ ከችግርሽ ስትወጪ ፊዚካሊ ትወጫለሽ፣ ሜንታሊ ግን አትወጪ። ቢካዝ ሜንታሊ ኦልሬዲ ፕሮግራም እያደረግሽው ነው። ከችግርሽ ለመውጣት መፍትሄው ላይ ነው የምታወሪበት፣ መፍትሄው ላይ ነው የምትሮጪው። ከፍሻ እሳቱ ላይ ሳይሆን እሳት ሲገጥምሽ እሳቱ ላይ አይደለም ትኩረት የምታለጊው፣ ውሃው ላይ ነው። ዳት ዌይ ቶሎ ሶሉሽን ታገኛለሽ። ቶሎ ከዛ ኔጌቲቭ ከሆነው ኮንሽስነስ ትውጪ እና ወደ ፖዚቲቭ ትሄጃለሽ። ፓስትን መኖር ትተይ እና ያለፈውን መኖር ትተሽ ዛሬን መኖር ትጀምሪያለሽ፣ የወደፊቱን መኖር ትጀምሪያለሽ። ኤቭሪቲንግ ችግር ብለን ያሰብናቸው ነገሮች በሙሉ ያር እንደ ባክ ከኛ ከኋላችን ነው እና በየቀኑ ያለንን ሰንሰለት ይሄ ብሪጃችንን በሙሉ እየቆረጥ እንመጣ ነው እንጂ የሚደገው ወደኋላ እየሄድን የባሰ ብዙ ብሪጆች እየሰራን አይደለም። ሶ ዳት ዌይ ቶሎ ሂል እናደርጋለን። ላይፍም ቀንም አያመልጠንም፣ አመታት አያመልጡ ነው። ለእኔ እነዛ ብዬ ነው የማምነው። ሰላም ቴንክ ዩ ሶ ማች ዴቭ ማሪ የምወድሽ ምክሮች በጣም በጣም አመሰግናለሁ። አብዲ መሐመድ ቴንክ ዩ ፎር ኮሚትመንት ቱ ሜክ አውት ላይክ ዊ ኒድ ኢስ ኢች አዘር። ኦ የስ ዊ ኒድ ኢች አዘር። ሁላችንም እርስ በርስ ሰርቪስ፣ አንዳችን ሰርቪስ ይሰጣለን፣ አንዳችን ይቀበላል። ዋን ዌይ አናዘር ሁላችንም እዚህ ምድር ላይ ያለን ሰዎች በሙሉ እርስ በርስ ኮኔክት ያደርጋል። የሆነ ቦታ ላይ አንድ ሰው ያገለግለናል፣ የሆነ ሰዓት ላይ ደግሞ ያናገለግላል። ሰርቪስ ቴከር ጊቨር ነን። ኢትስ ቢዩቲፉል ቲንግ። ምንም ነገር ካለ ኤግዚስት ማድረግ አንችልም። ይሄ ብቻችንን ኢንዲፔንደንት መሆን አንችልም። ስለዚህ ያወቅነውን መልካም ነገር የተጠቀምነው ነገር በሙሉ ሼር ማድረግ ኢትስ ቢዩቲፉል። ሼር ያደረገ ሰው አያልቅበት፣ ይበዛለታል። እና አም ሶ ሀፒ ደስ ብሎ ሚኖች እግዚአብሔር ይስጥልን። ግን የትንኪ ሰማች ቴዱ ፕሊስ፣ እኔ ስመት ይፈልጋለሁ። የቱ ጋር እንዳለ ልፈልግ። እሺ ቴዲ አፍሪካ አፍሪካ አፍሮ ማይ ዋይፍ ሄትስ ሚ ሺ ደዝንት ዋንት ቱ ሲ ሚ። ቆይ አፍሪካ እናወራበታለን። እሺ የቱ ጋር ነው ያለው? ሀይሚ የታይዋለሽ? የዝም እስከ ዳር ሸዋዬ ያገኘው አልቻልኩም። በጣም አልፎኛል ብዙ ነገር ለዛ አላገኘሁትም። ሻም ሰው ላይ ድረስ ወጣ ላይ ድረስ ወጣ ጭብርር ብያለሁ ዛሬ። ኦኬ አሁን በግሌ የምትሆን የፍቅር ጓደኛ አስፈልጋኛልሽ። ለማግባትም ከበፊት ይልቅ አሁን በጣም ቁጥብ ሆኛለሁ። ምን ትመክርኛለሽ? አይ አሪፍ ነው ዳኒሾ፣ አሪፍ ነው። ቁጥብ መሆኑ ጥሩ ነው። ምንም ክፋት ያለው አይመስለኝም። ላይክ ደግሞ ኢገር በሆንኩ ቁጥር ሮንግ ዌይ ነው የሚሄደው። የትናንት ፈልጌው ነበር አጣሁት። ኦኬ ሀይ ጌች እዩ፣ አሁን 19 ዓመቴ ነው። የ12 ክፍል ተማሪ ነኝ። ኦ ግድ የእኛ ሪሌሽንሽፕ ለመጀመር ምን ገድል መጓደለኝ። ናሽ ኢዝ ማይ ቤስት ፍሬንድ እያጠያት እሺ ብላኛለች። ምን ትመክርኛለች? ጌቾ ዩር 19 እውነቱ
ደስ ይላል። ፍቅር በራሱ ደስ የሚል ነገር አለው። የሆነ ሃይ ስኩል ዩኒቨርሲቲ ልትገባ ነው። ኢትስ ካይንድ ኦፍ ቻሌንጅ ነው የሚጠብቅ፣ እያደግክ ነው ማለት ነው። አሁን የመጀመሪያውን ጉዳትን ፍቅርንም ጉዳትን እስከ ጥጉ ድረስ ልታየው ነው። ጌቾ በክላፕ የመጀመሪያ ጊዜ ፊል እያደረገው ነው። በጣም ጀስት አደልት እየሆንክ ነው የመጣኸው ማለት ነው። ገብቷል። አሁን አንኳኳክ በሩ። ምንም አይነት በር ይከፈት ዝግጅ ይሁን እሺ። ምክንያቱም 19 ዓመት ከሆነ ላይክ ዩኒቨርሲቲ ስትገባ የተለያዩ ዩኒቨርሲቲ ሊገጥም ይችላል። ናፍቆት ሊመጣ ነው። ላይክ ዳምፕ መደረግ ዳምፕ ማድረግ በተለያዩ ነገሮች ትልልቅ ስብራትም መልካም ነገርም እኩል እየመጣልን ነው። ቱ ኤክስቴንት እየመጣ ነው እና ያንኳኳኋን በር ሪስፖንስብል ሆነህ ህይወትን ለመምራት ሞክር። የምታቅደው ነገር አይደለም። አንዳንድ ጊዜ ፍልና ከሰዎች ጋር ፍቅር ትጀምራለህ፣ ታፈቅራለህ። እድሜክ በራሱ ራሱ ቢጋብዝ ነገር ነው። ግን በየቀኑ ራስን አዘጋጀው፣ ለመልካምም ለምንም ነገር አይምሮህን አዘጋጀው። እሺ፣ ምንም ነገር ሲፈጠር ምንም ፓርት ኦፍ ላይፍ ነው። እሱን ነው የምነግርህ። አሁን ያስካት ሴት ላታገባ ትችላለህ። አሁን ያስካት ሴት ገና ትሬን እያደረግሽ ህይወቷን ልክ እንዳንተ አዲስ ነች ለላይ በተለያየ መልኩ ሪያክት ልታደርግ ትችላለች። ላይፍ ላይ ጉድ ኦር ባድ ወይ ጥሩም ሆነ መጥፎ ሪያክት ልታደርግ ትችላለች። አንተም እንደዛው የተለያዩ ጓደኞች ኢንፍሉዌንስ አለ። ኢንፍሉዌንስን ትችለው አትችለው ገና ራስን የምትገመግምበት ጊዜ ነው። የትምህርቱ ክብደት አለ። አዲስ ትራንዚሽን ነው የሚኖርክ። ዩኒቨርሲቲ፣ ፒር ፍሬንድስ፣ አስተማሪዎች፣ ጥናት፣ ኤቭሪቲንግ ኢዝ ገነ ቢ ዩትን አዲስ ኤራ ነው የምትገባው። አዲስ ኤራ ውስጥ ነው የምትገባው፣ አዲስ ህይወት ውስጥ። ስለዚህ አደልትሁድ ውስጥ እየገባ ነው፣ ትልቅ ሰው ለመሆን ውስጥ። ምንም ነገር ያልፋል። ምንም አይነት ነገሮች ጀስት ሜክ ዘ ቤስት አውት ኦፍ ኢት። እሺ ጌቾ፣ አም ሃፒ ፎር ዩ። ተስፋ ይታደሳል። ሺህ ዓመት ነው ማጥማኝ። እግዚአብሔር ይስጥሽ ሀይሚዬ፣ በጣም አመሰግናለሁ። እስከ ዳር ሰላም ነው። ሰላም እዩዬ፣ አንድ ሰው ጥያቄ ይቅርታ ያረገልሽ ሰው ከትላንትና ጥፋትሽ እየጠቀሱ እንደ ዱላ ከሚጠቀሙ ሰዎች ጋር እንዴት እንኖር? ስለምክርሽ እናመሰግናለን። እኔ ብትቺ እንደዚህ አይነት ሰዎች መላቀቅ የምትቺ ከሆነ ተፋችሽ። እነዚህ ከጎዳሻቸው ሰዎች ተፋች፣ ተለያይ። ብትቺ ጓደኞችሽ ዙሪያሽ ያሉ መሄድ የምትችይው መራቅ ምርጫሽ የሆነ ሰዎች ከሆኑ ትዳር ከሆነ ሌላ ጉዳይ ነው። ግን መራቅ የምትችይው ነገር ከሆነ ተፋች፣ ሪስታርት አድርጊ። አዲስ የሆነ ሶሳይቲ ውስጥ ለመግባት ሞክሪ፣ ከራስሽ ጋር አዲሱ። እሺ፣ አንደኛ ነገር ልጅ እንደ ዱላ እንዲገርፉሽ ስሜቱን ያወቅሽው አንቺ ራስሽን ይቅር ስላላልሽ ነው። ትናንትና ስለተፈጠረው ነገር ራስሽን ይቅር ብትይ ሰዎችም ላይክ ተናገሩን ብለሽ ሁሉ አይሰማሽም ነበር። ቢካዝ ዩር ጀስት ሂውማን እስከዳ እውነቱ የሰው ልጅ ነሽ። እዚሽ ምድር ላይ ያላጠፋ ያልበደለ ሰው የለ። እያንዳንዱ ጥፋታችን ነው ማንነታችንም እያንዳንዱ ቀን እያስተካከለ ይመጣ። እያንዳንዱ ስህተት ህግ ስትተላለፊ ትቀጫለሽ። ቅጣቱ ነው አንዳንድ ጊዜ እኛ ማንነታችን ትክክለኛው ማንነታችን የሚያወጣው። ስለዚህ መጀመሪያ ራስሽን ፎርጊ ባርጊ፣ ይቅር በይ። ትናንት ላጠፋሽው ጥፋት ማናችን እናደርገዋል። ሁለተኛ ብትቺ ሂል እስክታረጊ ድረስና ራስሽን በደንብ በራስሽ ላይ እንደ አዲስ ፍቅርና ክብር እስክታበጅ ድረስ እና ማንነትሽን በትናንትና መሄድ ትተሽ ዛሬና ፊውቸርን የፈለግሽን ሰው ማድረግ እንደምትች እስክታምኒ ድረስ እና የትላንትና ስህተት በሙሉ ትምህርት አንቺን ያበለጸገሽ እንደሆነ እስክታምኝ ድረስ ከዛ ማህበረሰብ ውጭ ቁስልሽን ደጋግሞ ከሚነኩት ገብቷል። ሂል ማድረግ አለብሽ። በደንብ ሊሻልሽ ይገባል። በደንብ የትላንትና ማንነቴ ያ እኔን አይገልጸኝም ብለሽ እስክታምኝ ሰውንሽ ቫይብሬት አደረገ ስልኩ። አቤት እስኪ ሰው አንቺ ነሽ መጀመሪያው አትን ከዛ በኋላ ያ እስከ ዳር ማለት ብለሽ ከትላንትና ኮንሽስነስሽ ወጥተሽ ዛሬ መፍጠር ስትችል ከዚህ በኋላ እስከ ዳር ስኬታማ ሴት ነው የምትሆነው።
ሁሉን ነገር በልክ ማድረግ የምትችል ሰልፍ ኮንትሮል እራሷን መቆጣጠር የምትችል በየሄደችበት ሰላምና ፍቅር መስጠት የምትችል ሰላምና ፍቅር የምትቀበል ከሰው ሁሉ አክብሮት የምትቀበል ይነው። ለራስሽ ያለሽ ክብር የትና የት እስኪሆን ድረስ ስሪበት። ያንን ያመንሽ ቀን ስለ ራስሽ ብታምኝም ባታምኝም ዙሪያሽ ያሉ ሰዎች በሙሉ ያምኑበታል። አንቺ ግን ስላላመንሽ ሰዎች አሁንም የሚቀጡሽ የሚመስልሽ ገብቶሻል። አንቺ ስታምኚ ሰዎች ትናንትና ከስተቷ ታርማ ምን አይነት ንግስት ሆነች ብለው ነው እንጂ የሚያዩት ትናንትና ማነትሽ እንዲያስታውሱሽ አይችልም። እመኚ፣ በአይምሮ ስትቀየሪ ልክ እንደ ቢራቢሮ አባጨጓራ የነበረ ትንትል ቢራቢሮ ሲሆን አትለየው። በቃ ይሄ እንደዚህ ነበር ስትል ሳትለይ በአእምሮ የምር ስትታደሽና ስትቀየር የምር ስትድኝና አዲስ ማንነት ስትፈጥሪ ሰዎች ራሱ አይለዩት። አንቺን መማሪያ ነው የሚያደርጉሽ። እግዚአብሔር እንዲህም ያደርጋል። እንደ አባጨጓሪም ከአስቀያሚ አውጥቶ መልካም ያደርጋል የሚለውን እምነት ነው ሰዎች ላይ የምትፈጥሪ። ገብቶሻል? ኢንፍሉዌንስሽ መልካም እየሆነ ይመጣል። ስለዚህ የምትሰሪው ሰዎች ላይ አይደለም። እቺ ትንሽ ነጠለበይና ራስሽ ላይ በደንብ ፍቅርና ክብር አከማችሽ። እስኩ የኔ ቆንጆ አንቲ ሰላም ነው ተጽፍ ጠንቅታ ኖ ኖ ኖ ኖ እኔ ነኝ አንዷ። ሁልጊዜ ፕራክቲስ አደርጋለሁ፣ ስቲል ነገሮች ይቀሩኛል። አማርኛ ጽሁፍ ለማለት ለትንሽ ልጆቼን እስከሰኛ ቀደማችን እማምዬ፣ እንኳን ሰላም መጣሽ። እሺ ሀይሚ፣ የኔ ቆንጆ ሰላም። የርቀት ፍቅር ላይ ነው ያለሁት። ፍቅረኛ ጋር ጥሩ ግንኙነት አለን። እሱ አሜሪካ፣ እኔ እስራኤል ነኝ ነው የምንኖረው። ኦ እሱ እኔ ጋር መምጣት ፈልጓል፣ እኔም ሳላየው ፈልጌያለሁ። ስንገናኝ ግን ቴክስ ማሰብ አለብን አለኝ። ማድረግ ነው አለብኝ አለኝ። ከትዳር በፊት ሴክስ ከማደረጉት ወገኖች ጠራሁኝ። ኦ ከማ እስቲ ሀይሚዬ ተወያይ ከሱ ጋር እሺ። ከም ከእስራኤል አሜሪካ ድረስ ከመጣው አም ሹር ሂዝ ኦብቪየስሊ እሱ ነው ካልኩሌት የሚያደርገው። እንትን ከአንቺ ላይ ከመጠቀም አንጻር አይደለም። ሁሉ ስሜቱ አንድ አይነት አይደለም። አንቺ ጋር ያለው እስራኤል አለ። ምንም ያ ሁሉ ማይል መሄድ አይጠበቅበትም። ገብቶሻል? ተመሳሳይ ነገሮች አሉ እዛ። ሰው ሊጠቀምብሽ ብቻ ሳይሆን አንዳንድ ጊዜ ፍቅርን ነገሮችን መግለጫ ነው አይደለ? አንዱ ሴክስ ኢዝ ሞስት ፓወርፉል ጠንካራ የሆነ ሰዎች ጋር ኮኔክት የምናደርግበት ነገር ነው አይደል? ሰው ሊጠብቅ ይችላል። ከመልካም ከፍቅር አንጻር አንቺን ከማክበር አንጻር ሊሆን ይችላል። ያንን ነገር የሚያደርገው ከማክበር አንጻር ነው፣ ኦል ደ ወይ ሂር ከዛ ድረስ የሚመጣው ሰው የምታይበትን እይታ በተወሰነም ቢሆን ለትንሽ ሽሽት አታድርጊው፣ ወይ ደግሞ አላደል ከኔጌቲቭ ነገር አንጻር አትይ። ግን ስቲል ተወያይበት። ያንቺን ብሊቭ ያንቺን እምነት ከሱ ጋር አብሮ ተዋህዶ እንዲሄድ አይኖ ፊት ተቆርጧል። ግን ይቀርባል ነገር ከግንባሬ በኋላ የሚታይ ብዙ ነገር አለ። ከእሱ ጋር ተወያይበት እሺ። በምን መልኩ አንቺም ራስሽን ኮንሽስ የሆነው ማይንድሽ የለም ውስጥሽ የአንቺ ያከበርሽው ነገር እሱ ጋር አንድ አይነት ላይሆን ይችላል። ያ ማለት ናቀብሽ ማለት አይደለም። አይት ሰው በተቻለሽ አቅም በአይምሮ በደንብ ተግባቡ። እሺ ቁጭ ብላችሁ እዛም እያለ አውሩበት ፕላናችሁ ምን እንደሆነ። አንቺ ትዳር ወይ ደግሞ ፕሮሚስ ቢገባልሽ ለአንቺ ትልቅ ክብር እንደሆነ አስረጁ፣ ላይክ አስረጁ። የምር ይሄ ነገር እንዳትሸሽው ሻ ረሱን አስረጁ። እሱ የሚለውንም በዛ ብሎ ካዳምጭ የሆነ መሀል የምትደርሱበት ነገር ይኖር፣ ኢንጌጅመንት ሊሆን ይችላል። የተለያዩ ነገሮች ይኖራሉ፣ መሀል ላይ ልትደርሱበት የምትችሉበት ነገር። ፍርሃት አይኖርሽ፣ ይሄ ይመጣል ብለሽ ፍርሃት ውስጥ አትግቢ። ከፍርሃቱ ይልቅ በደንብ መወያየት የሚጠቅምሽ ይመስለኛል። ሁለታችሁ ጋር ነው መልሶ ያለ። እሺ በደንብ ከተግባባችሁ፣ በደንብ ከተዋደዳችሁ፣ እርስ በርስ ያላችሁ ዋጋ ከፍ ያለ ከሆነ
hani için yesun zimmetli takabırlı çalış, ösüm yani için zimmetli yakabırlı çalış. Ya hundu mihonu da hasabışın beden bir megalez çiğni. Okay? Lanç yakabırsın, ye kıbrun, lanç yisatlaşın boda, ya le sonuç yisatlaşın boda, sün yani ne hal uvadan yisat o, kasır işte doğru çalış. Anlaşılıyor mu yine bu? Don't worry. I know it's easy for me to say here, right? Gel kaç. Eyyen dişine şkemenin gelay sevu çıra satçığın yıkır kalım. Rasu gar. Katarrıka rasu nikir yer iler. Aynen. Sevu çın nikir iler. Katarrıka amin. Amin. Betta. Betta. Hi. Any me and myself. Mınlı gülü tetileye alem alenari. መጀመሪያ ዲስኮኔክት ካደረግን ከራሳችን ጋር ራሳችን ይቅር ካላልን የምንሰራው ነገር ሁሉ ሁልጊዜ ኔጌቲቭ የሆነ ይመጣል። ራሳችን ይቅር ያልን ቀን ራሳችን መውደድ እንጀምራለን። ሰው ያልተቀበለውን መስጠት አይችልም። ሼር አድርገኝ ብልክ ወይ ደግሞ አካፍል ብልህ ወዳጅን ለራስ ወደደው የሚለው ቃል አለ አይደል? ራሱን የማይወድ ሰው ሌላ ሰው ሊወድ አይችልም። ውስጤ ያለው ጸጸት፣ ጥላቻ፣ መከፋት ከሆነ ስጭኝ ብለህ ፍቅር ብጠይቀኝ ጸጸት፣ መከፋት፣ ጥላቻ ነው የምሰጥህ። የሌለኝን አልሰጥህ አይደለ? ልክ እንደዛ ነው። ራሱን ይቅር ያላለ ሁሌ የሚጸጸት፣ ሁሌ ራሱን ዝቅ የሚያደርግ፣ ሁሌ እንትን ድካም የሚሰማው በራሱ ላይ እና በህይወት ዓለም የሚያየው ነገር በሙሉ ሀዘን ከሆነ ፍቅር መስጠት አይችልም ሰው። ወዳጅን ለራሱ ውደድ ተብሎ ያንን ኮንሽስነስ ሲያስበው በራሱ ልክ ነው የሚወድ። ራሱን ስለማይወድ ሰውን የማይወድ ራሱ ላይ ሀዘን ስላለ ሀዘን ይሰጣል። በራሱ ላይ ፍቅርና አክብሮት ከሌለው አክብሮት ለሰው የማይሰጥ ራሱን ስለሚንቅ ሰው ይንቃል። ኤቭሪቲንግ ሰው ላይ ሰዎች ሪያክት ሲያደርጉ የምናያቸው ነገሮች በሙሉ ውስጣቸው ያለውን ማንነት ነው የገለጸው፣ ስለኛ አይደለም። ሲያሰናክኑን፣ ክፋት ሲያስቡብን፣ ሲቀኑብን፣ የበታችነት እንዲሰማን ያደረጉን ሰዎች፣ የሚሳደቡ ሰዎች፣ አጠቃላይ ያላቸውን ያካፈሉ ተፈጥሮ የሆነ ነገር አለ። ያለንን ነው የምናካፍለው። ውስጣችን ክፋት ከሆነ ክፋት ነው የምናካፍለው እና ደግሞ ራሃችን ይቅር ባልን ቁጥር እና ደግሞ ራሃችን በወደድ ነው በተቀበል ነው ቁጥር ራሃችንን ሰዎችንም መቀበል እንችላለን። ምንም ራስ ሰውን መውደድ ራስ ከራስ ጋር የተገናኘ ነገር ነው እና ሞስት ቢዩቲፉል ቲንግ በየጊዜው ከልጅነታችን ጀምሮ ብንማረው ደስ የሚል ነገር ፎርጊቪንግ አወርሰልፍ ደስ የሚል ነገር። ግን ብዙ ጊዜ ኢትዮጵያን በተለይ እኛ ፕሮግራም የተደረግ ነው ሰው ክፉ ነው። አይ ሪመምበር ሳድግ ጓደኛ ክፉ ነው፣ ሰው ክፉ ነው፣ ኤቭሪቲንግ ክፋት፣ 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 ሰው ያጠፋል ሰውን። ሁሉም ሰው የየራሱን ፐርስፔክቲቭ እና ፕሮግራም የተደረገው ነው ደጋግሞ የሚጭንብን እኛ ላይ። እንደን ልክ አደግ ስንል የምናስበው ነገር በሙሉ ሰዎች ማመን አናቅም፣ እኛ ምራሃችን አናምን እና አይ ውሽ ያ ሜንታሊቲ ይቀየር አንዳንድ እያለ አይ ስታርት ቱ ዋች ዩር ቻነል ላስት ዊክ ሪሊ ሄልፕ ቱ ኪፕ ኢት አዌይ ጉድ ጆብ። እግዚአብሔር ይስጥልን። እሺ፣ እግዚአብሔር ይስጥልን። አዲስም ተው ሰዎች ሁሉ አንዲ መሐመድ እዩ ሀይ፣ ሰላም ነው አለሁኝ አለሁኝ። አይ ሀቭ ዋን ኩዌስችን ፎር ዩ። ኦኬ፣ ሊስ ሀቭ ኢት። ኦኬ፣ ቤቴ የፋሚሊ ፍቅር የለም። እኔ ራሴን ነው አይ አከፋ አከፊ አቀፌ ነው የመጣሁት። ሎል። ኦኬ፣ ብቸኝነት ያጠቃኛል። እንዴት ላድነው ራሴን? ጉድለነቴን ይሰማኛል። ኦ ሀምድ ያም ሶሪ። ኦኬ ሰው ፋሚሊ ፍቅር የለው። ኦኬ አር ዩ ውትን ከፋሚሊ ውስጥ አንቺ ልጅ ነሽ የኔ ወርቅ እትን ነው። ምን ታደርጊ መሰለሽ፣ ራስሽን ብቻ ነው ማዳን የምትችው። የራስሽን አለም ስትቀይሪ የሌላውንም አለም ትቀይሪያለሽ። እሺ ሀምድዬ ፎከስ አታርጊ። ይሄ የለም አትበይ። ኤቭሪቲንግ ኢዝ ኤግዚስት እዚሽ ምድር ላይ ሁሉን ነገር ተፈጥሮልናል። ሰማይና ምድርን ኤቭሪቲንግ እዚሽ ምድር ላይ ያሉትን ኤሌመንቶች ሲፈጥር እግዚአብሔር ሁሉንም ፈጥሮ በጣም ኢትስ ጉድ ነው ያለው። ምንም ነገር ፈጥሮ ኢትስ ጉድ ጥሩ ነው ያላለው የለም። ኤቭሪቲንግ የፈጠረውን ነገር በሙሉ
ወዶታል። ክሬሽን እዚህ ምድር ላይ የሚያስፈልግን ነገሮች በሙሉ ተፈጥረዋል ኦልሬዲ። ሰው እኛ የሆነ ነገር ስንጠይቅ እንዴት አድርገን አትራክት አድርገ ነው ካለው ነገር ላይ ወደ እኛ ይግባ ነው እንጂ አዲስ የሚፈጠር ሌላ ዓለም የለም። አዲስ ነገር አይፈጥርልንም። ኤቭሪቲንግ ኢዝ ክሬትድ አልቋል። እግዚአብሔር ሰርቶ ያላማረ ነገር የለም። ኤቭሪቲንግ ያምራል። ስለዚህ እናንተ ቤት ውስጥ ፍቅር ከሌለ እናንተ አትራክት አላረጋችሁትም፣ አልሳባችሁትም፣ አልጠየቃችሁትም፣ አላመጣችሁትም። ግን ተፈጥሮ አልወረድ ገብቶሻል። ሆዴ ሰው ፍቅር ከውስጥሽ አለ፣ ውስጣችን አለ፣ ማናችንም ውስጥ ልክ ከደማችን በላይ ይሄ ደም አለ አይደለ? አይ ውሽ ማይክሮስኮፒክ ቢሆን ኖሮ መንፈስ ስፕሪት ማይክሮስኮፒክ ቢሆን ይታይ ነበር። ቧንቧ የለም እንትን አይታችኋል። ቧንቧ ሲፈነዳ ሰላም የሆነ ቦታ ቧንቧ ሲፈነዳ ፉሎ ነው የሚወጣ አይደል? ያ ውሃ ሁሌ ይሄዳል። እኛ ቤት ውስጥ ውሃ ያልወጣው ስላልከፈት ነው ነው ደሞመንት ስንከፍት ለኢትዮጵያ ይሄ ጨዋታ አይሆንም፣ ብዙ ጊዜ ውሃ ስለሚጠፋ ግን ደሞመንት ስንከፍት ቧንቧ ውሃ ፍሎ ያደርጋል። ልክ የሰው ልጅም እንደዛ ነው። እኛ ራሳችን ዘግተነው ነው እንጂ ፍቅር የለም ብለን ብቸኛ ነን ብለን የተለያየ ኔጌቲቭ ነገር ስም ሰጥተን እኛ ራሳችን ዘግተነው ነው እንጂ ፍቅር አለ፣ እንደ ቧንቧ ነው። ሰው ሀምቢዬ እንዴት አድርጌ ነው አክቲቬት የማደርገው? እንዴት ነው የምከፍተው? እንዴት ነው ፍቅር ከኔ ውስጥ ኤነርጂ ክሬት የሚያደርገው ኤነርጂ የሚወጣው ብለሽ ነው ማሰብሽ። ዶንት ፊል ብቸኝነት። ሰው አንሎክ ማድረግ ያለብሽ ብዙ እንትኖች በሮች አሉ። እሺ ራስሽን መክፈት ያለብሽ አንደኛ ነገር ራስሽ እመኝበት፣ ፍቅር አንደኛ ማመን፣ ትልቁ ነገር ማመን አለብሽ። ውስጤ ፍቅር፣ ውስጤ ሰላም ነው። እኔ አይ ካን ክሬት ምንም ነገር የመፍጠር ችሎታ አለኝ። አንዱ ያገኘ ነው ከእግዚአብሔር የፈጠረልን ማንነት እሱ ነው። ኤኒቲንግ ክሬት ማድረግ እንችላለን። እዚሽ ምድር ላይ የምታስቢ ነገር በሙሉ ያየሻቸው ነገሮች በሙሉ ከአይዲያ ነው የመነጩት። ሰው አንቺ አይዲያሽን ካስተካከልሽው መፍጠር ትችላለሽ። ኢማጂኔሽን ክሬትስ ሪያሊቲ አይደለ? ያን እውነት እናውቃለን። ሰው ለምሳሌ አሁን የምታየው ስልክ፣ ወንበር፣ ሶፋ፣ ኤቭሪቲንግ እዚሽ ምድር ላይ የምታየው በሙሉ የሰዎች ጭንቅላት ውስጥ የመጣ ነገር፣ ምንም አይነት ፊክሽን የሚባል የለም አይደል? ሶ አንቺም አይምሮሽ ውስጥ የምትፈጥሪው ነገር ኔጌቲቭ አይሆን፣ መልካም ይሆን። ፍቅር አይምሮሽ ውስጥ ፍቅር አለ። ፍቅር መስጠት እችላለሁ፣ ቤቴን ሰላም ማድረግ እችላለሁ፣ የተመኘሁትን ሁሉ ማግኘት እችላለሁ፣ ብቸኛ አይደለሁም፣ ሰዎች ሁሉ ይወዱኛል። በዩ አስቢው፣ እዚህ ውስጥ ክተችው። እሺ በየቀኑ እስክታሚ ድረስ ያንን አድርጊ። ሰዎች የፈለጉትን አይደለም የሚሆኑት፣ ያመኑትን ሰው ዲዛይር የምታደርጊ ምኞትሽ ብቸኝነት መውጣት፣ ከሰዎች ጋር መወደድ፣ ሰላም የሆነ ቤተሰብ እንዲኖርሽ፣ ሰላም የሆነ ሰው እንድትሆኚ፣ ወሬቨር ዲዛይር ምኞትሽ ሀብት ሊሆን ይችላል፣ እውቀት ሊሆን ይችላል፣ ጥበብ ሊሆን ይችላል። ምንም ነገር የምትመኙ እስክታምኙ ድረስ ጣሪ፣ ማመን አለብሽ። ከውጭ ያለው ወርልድሽ ሊያምን ሊመኝ ይችላል ያንን ሴት ለመሆን ያንን ሰው። ከውስጥ ግን የምታስቢው የለኝም፣ ብቸኝነት ነው የሚሰማኝ፣ አይ ሀቭ ኖ ባዲ፣ ዩዝለስ ነኝ፣ አልጠቅምም፣ ሰው አይጠቅምም። እሱም ከሆነ ትረስ ሚ ሁለት ነገር እኩል ማደግ አይችልም። አንድ መርዝ አንድ በቆሎ እኩል አታሳድግ። መርዙን በቆሎን ይበለዋል እኩል የምታስጌጅ ከሆነ ሶ ፎከስ። ያንን ሜንታሊቲሽን በየቀኑ ኮንሽስ ሁነሽ አውጪው እና በሌላ በመልካም ልትሆኙ ባሰብሽው መልካም ነገር በየቀኑ የሚሆ ይህን ተለማመጅ። ፕራክቲስ ይፈልጋል። ብሊቪንግ ማመን ከመስማት ይመጣል፣ ከመማር ይመጣል። በየቀኑ ልንምን ይፈልጋል። አንዱ መጽሐፍ ቅዱስ ላይ ያለው በጉብዝና ጊዜ እግዚአብሔርን አስብልን፣ በወጣትነት ጊዜ እንደማለፍ አለ። ምንም ችግር ባልገጠመን ሰዓት እንለማመድ፣ ማመንን እንለማመድ። አይምሯችንን ራቸስ ማድረግ፣ አይምሯችንን ንጹህ ማድረግ፣ አይምሯችንን መንፈሳችን የታደሰ ሰዎች እንድንሆን፣ ዓለም ላይ ብዙ ነገር ክሬት ማድረግ የሚችል ሰው እንድንሆን በየቀኑ እንለማመድ። ለሞመንት ችግር ኦብስታክል ስህተት ሲመጣ አይቆይብን፣ ቢኮዝ ዊ ኦልሬዲ ነው ኢሞሽናችን እንዴት ማኔጅ እንደምናደርግ፣ አይምሯችን እንዴት ማዘዝ እንደምንችል፣ ሰውነታችን እንዴት ማዘዝ እንደምንችል ኦልሬዲ እናውቀዋለን። እምነት ስላለን ያ ነገር ችግር ሲገጥመን ፍርሃት አይኖረን፣ ወዲያውኑ በእምነት ማሸነፍ እንደምንችል እናውቃለን። ሰው ምንም ነገር የነካ ነው በሙሉ ይታደሳል፣ ይፈወሳል። እሺ ሰው አምድዬ ችግሩ መፍትሄው አንቺ ጋር ነው ያለ።
ከችግሩ ሜንታሊቲ ውጭና ወደ መፍትሄው ግቢ። ኤኒቲንግ ክሬት ማድረግ ትቻለሽ። ላይክ ኤኒቲንግ ላመነ ለእግዚአብሔር ሁሉ ነገር ይቻላል አለ። ላመነም ደግሞ በእግዚአብሔር ላመነ ሁሉ ነገር ይቻላል። ስለዚህ እዚህ ምድር ላይ እንኳን ፍቅር ምናምን ይሄ ብቸኝነት ኤኒቲንግ ኢዝ ፖሲብል። ግን ፈርስት ስቴፕ ትልቁ ኪው ትልቁ ቁልፉና ኢንግሪዲየንቱ ዋናው ዩ ሃቭ ቱ ቢሊቭ ማመን አለብሽ። እሺ ሶ ሐምዲዬ አም ሹር በየቀኑ ካዳበርሽ ከዚህ በላይ ዊን ማለት ትችላለች። ላይክ ሎሺ ሳምሱ ከስንፍናችን ጋር እንዴት ማስታረቅ ይቻላል? ለራሳችን ይቅርታ ማድረግና ማድረግን ከስንፍናችን ጋር እንዴት ማስታረቅ ይቻላል? ሶ ስንፍና ኢትስ ፌዝ አይደለ? ሁላችንም አለብን። ዋን ዌይ አናደር በሆነ ነገር ላይ ወደኋላ ላግ ልናደርግ እንችላለን። አይደል? አንደኛ ነኝ ብሎ አለማመን። እሺ ሳምሶኒ ዘ ፈርስት ስቴፕ ሰነፍ ነኝ ብሎ አለማመን። አትስጦ ስሙ ጎበዝ ሰው ነኝ ይበል። ህፃን ልጅን ብታስተምረው የሆነ ነገር እንዲማር ከፈለግ ጎበዝ ነህ አንተ ስትለው ሞር አይምሮ ይከፈታል። ብዙ ነገሮች ለማድረግ ብዙ ነገር ኢንትረስት ለማድረግ መጥቼ ባበረታታክ አንድ ስራ ሰርተ አስር ነገር መስራት ይችላል። ከዛ በኋላ ለምን ኢሞሽንክ በሙሉ ይታዘዛል፣ አይምሮክ ይታዘዛል። ቢካዝ ያ ሪዋርድ የሰጠውክ ነገር በራሱ ሜክስ ዩ ፊል ላይክ ኢነርጂ ይሞላሃል። እሺ ሶ አንተ ሰው መጥቶ ላያበረታታ ይችላል። አንተ ለራስ ሞቲቬተር ነው። ሶ ስንፍና የሚባል ቃል አትጠቀም። እኔ በጣም ጎበዝ በነገሮች ላይ ሁሉ ኮንትሮል ያለኝ ሰው ነኝ እያልክ ንገረው። እንደን አይምሮ ራሱ መታዘዝ ሰብኮንሽስ ማይንድ ይሄን ነው የሚሰማው። እና ለሞመንት ጎበዝ ነኝ ያልክ ቀን ስራ ይጀምራል። ጎበዝ ነኝ፣ በጣም በፕሮግራም የምመራ ሰው ነኝ፣ ላቭሊ ሰው ነኝ፣ ላይክ ኤኒቲንግ ዋትኤቨር ዩ ዋንት ቱ ዱ ስጠው ያንን ስም። ወደ ስራ ነው የሚገባው። ለሞመንት ሰነፍ ነኝ ደብሮኛል ብለክ ያወራህ ቀን ያሰብክ ቀን ወደ መፍትሄው ትኩረት ያደረግ ገብቷል። ስለዚህ የሆነች ደካማ ጎን ትኖርባለች። አሁን ያልከው ስንፍና ስንፍና ክላይ አይደለም የምትሰራው፣ ጉብዝና ክላይ ነው የምትሰራው። ግን ሰው ለምሳሌ ስንፍና ጅስት ፕሮግራም አውጣ፣ ቼክሊስት አውጣ። ጠዋት ጥርስን ስትቦርሽ መስታወት ላይ ለጥፍና ይሄን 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 እሰራለሁ፣ ሶስት ነገር አራት ነገር ታሰጥ። ካደረግከው አፕሪሺየት ዩርሰልፍ በደንብ ካላደረግከው ፎር ደ ኔክስት ዴይ ታደርገዋል። ኢትስ ፋይን። የሳምንቱን በአንድ ያሰብስብ፣ ቅድም ልጅቷን እንዳልኳት ኤቭሪቲንግ። ይሄ ፕሮግረስህን ምንም አይነት ነገር ስታደርግ ፖዘቲቭ ላይ ፎከስ አድርግ። ሳምሶን አይ ዲድ ግሬት አይም ሶ ስትሮንግ በለው ራስህን። በጣም ጠንካራ ሳ የሚገርም ለውጥ ነው ያለ። ለምን መሰለ አንድ ብሎኬት መጨመርክ ለዛ ለት ለምታስበው ቢውልዲንግ አንዱ ውጤት ነው። አንድ ብሎኬት ሲጨምር አንድ ብሎኬት ሲጨምር የሆነ ሳሌ ትልቅ ግንብ የሚሆነ ሰው በአንድ ጊዜ ዶን ኤክስፔክት። በአንድ ቀን ህይወት አልተመሰረተች ማለት። ስለዚህ በአንድ ቀን የሆነች ነገር ካደረግ ስታሴት አትሲና አመስግነ ሰክሰስፉል የሆነ ስሜት ተሰምቶ ግደል። ደግሞ ኦልዌይስ በየቀኑ የውጤታማነት ኮንሽስነስ ካለ ሰው ኤቭሪቲንግ እየታዘዘክ ይመጣል። ምክንያቱም እዛኛው ኤራ ውስጥ ነው የምትገባው። የውጤታማ የጠንካሮች ማንነት ውስጥ ለመግባት ሞክር በአይምሮክ እንደን ኤቭሪቲንግ ጀነሬት እያደረክ ይመጣል። ከዛ ከሰነፎቹ ከድብርታሞቹ ከደካሞቹ ወሬቨር ይሄ ኔጌቲቭ ነገሮች በሙሉ ውጣ። እነዛ ሰዎች ግሩፕ ውስጥ ሆነ ምንም አይነት ለውጥ ማምጣት አትችልም። ውጣና ሌላ ግሩፕ ውስጥ ግባ በአይምሮ ላይክ በአይምሮ ካደስ። እሺ የሬሴፔ ሰላማ አፍሪካ ሂሮ I wish my wife is like you, sister. Ah, thank you. Sister, you can use it. I'm just saying it's not like you. Thank you. Welcome. Danny boy, I'm tired of thinking only negative about myself. How can I manage? How am I going to avoid it? Danny boy, it's awful. I'm going to ask you. It's awful. I feel like. Is this what I'm going to do? I'm going to ask you to do this. አምስቱንግ ስትለው ይኸው ምናምን ትላለህ። ካለመልመድ የተነሳ ጋድ ክሬትድ ፒፕል ነው እኛ
ላይ እንደኛ የሰራው የለም። ኤቭሪቲንግ እዚህ ምድር ላይ ዋው የምትለው ፍጡር በሙሉ እንደኛ እንደ ሰው ልጅ የሰራው የለም። አያም ስትል በሙሉ የአምላክን ኢሜጅ ነው ያስከው። አያም አያም ስትል እኔ እኔ ስትል አምላክን ኮስት እየጠራክ ያለው እኔ ስትል ሜክ ሹር እኔ ካልክ በኋላ ያለው ፖዘቲቭ ይሁን። ኦኬ ለራስ አትድገም። አቮይድ በየቀኑ አቮይድ እኔ ስትል ኮንሽስ ሆን አይምሮን ካፍተክ በአንኮንሽስ በሆነ በደመ ነፍስና ትዝታ አትኖር። ጅስት ፕሬዘንት ላይ ሆን፣ እሺ ዛሬ ላይ ሆን። ትናንትና የሆነው ሆኗል፣ ያለፈው አልፏል። ኢትስ ኦኬ ዛሬ ላይ ጀምር። እኔ ስትል እኔ ጠንካራ ነኝ። አም ስትሮንግ። ዊክ ሰዎች እንኳን መጽሐፍ ቅዱስ ዊክ ሰዎች ደካሞች እንኳን ጠንካራ ነኝ በሉ ነው የሚለው። ቢካዝ ሂ ኖውስ ፓወሩን ስለሚያውቀው ነው ደጋግሞ የሚያስተምርን። ማንነታችን የአምላክ ማንነታችንን አዌክ ለማድረግ ነው እግዚአብሔር ክርስቶስ የመጣው። አዌክ ለማንቃት ነው፣ ማንነታችንን ሊያነቃ ነው የመጣው። ላይክ ከዛ ከአዳም ከሚባለው ሰው ዳትስ ናት ሁ ዩ አር። እኔ ያመጣው እንዳነቃችሁ ነው፣ ማንነታችሁን ልገልጽላችሁ። ብታምኑ ተራራ ታነቃነቃላችሁ። ፕሊዝ ዋች ነው፣ ኮንሽስ ሁኑ፣ ንቁ፣ አዌክ ሁኑ ነው ይጋቷ ላይ ምንዳኒው So whenever you say something about yourself, you wanna get to the rasa. I am strong. Ankaran. Twin adu go rasa. And then 1 month. This is zari mundu no kai. September, right? Anduwar. Landuwar rasin. Dekaga mek negarot. Ankara mani methen bicha. Kafik negative negara yota. Laimru negative negara. Tungera no honi. Inner apel cha saiva. I got myself rasin አገኘዋለሁ የሆነ ነገር ያጣመጥኩኝ መልሼ ወደ ኋላ ስመለስ እንደዚህ ልክ እንደ እንዲህ ራስን ስነቀንቋ ያለሽ ኖ ያ ጎ ባክ ወደ አዲሱ ፕሬዘንት ላይ ሆኝ ወደ ትዝታ ሄድሽ ኔጌቲቭ አታስቢ አሁን ላይ ቁምና መልካም ነገር አስቢ አዳምጪ ሶ ኢትስ አ ትሬኒንግ የሆነ ሰዓት ላይ አውቶማቲክ ትሆናል። አውቶማቲካሊ ፖዚቲቭ ትሆናል። አውቶማቲካሊ የለመድኩ ስትመጣ ማንም ትሬን አያስፈልግም። መስል ይሆናል። ልክ ሰውነታችን መስል እንደሚሆነ ብዙ አመት በመስራት አይምሯችንን መስል ይሆናል። ሰው ኔጌቲቭ እየወጣ ፖዚቲቭን በየቀኑ ኮንሽስነስ ስታዳብር 4 አመት 10 አመት ስፖርት የሰራ ሰው ባይ ዘ ዌይ ስፖርት ልስራ ብሎ አይወጣ። ጅስት አውቶማቲካሊ ልብሱን ለብሶ ነው የሚወጣው። ቢካዝ ጅስት አንዱ ዌይ ኦፍ ላይፍ ሆኖለታል። እኔ እናንተ ስንጀምር ግን ጭንቅ ነው የሚለን፣ ቢካዝ ልማዳችን አይደል። ሰው ልማድ እስኪሆን ድረስ ጎ ፎር ኢት፣ መታገል አለብን። ማንም ሰው መጥቶ አያነቃህም፣ ማንም ሰው አያንኳኳልህም። አንተ ጋር ነው ያለው ኤቭሪቲንግ። ሰው ከኮንሽስ ማይንድ ቱ አንኮንሽስ ማይንድ ዩ ሃቭ ቱ ኦፕን ሽ ሚል እንደተረንገጥኩኝ ሚስል የሾ አፍስታል አዳም ቲንክ ሽ Africa well, my wife hates me and she doesn't want to see me Africa hero so I'm going to go oh yes that's what I mean nervous I got you Africa hero I didn't know he said I'm going to go to the next store should I listen to them trust me mockery sucker አን ሚስት ጠላኛለችን ተወውና ተወደኛለችን የሚለውን ፍሬዝ አድር። ኦኬ ሶ ዘ ሞር ተጠላኛለች ብለህ ባሰብክና ባወራክ እና ኢማጂን ባረክ ቁጥር ሞር ያንን ህይወት ነው ክሬት የምታረገው። አትወደውም አይደለም የእሷን ጥላቻ ወይ ደግሞ ለአንተ ማትታዘዝልህን ወይ ደግሞ አብራችሁ ምግት ላይ ተራክ የምታረጉት ነገር ማትወደው ከሆነ በምትወደው ነገር ቀይር። ምንድን ነው የምትወደው? ላይክ ላይ ነው ላይፍ ላይ ሞር የምትፈልገው እንድትወድህ ከሆነ ጥሩ ፍቅር የሚኖራችሁ ከሆነ ትረስት ሚ በየቀኑ ኢማጂን አርክ። ከመተኛት በፊት ሜዲቴት አርክ። ተኛ ስትስታኝ ከመተኛት በፊት ሚስቴ ትወደኛለች፣ ደስተኛ ህይወት ነው ያለኝ፣ ፍቅር ነው ያለኝ ብለህ እመን። ጠዋትም ስትነሳ ምሳሳት ኮንሽስ ሆነ ያንን አውራ ከማንነት ጋር። ከዛ ሚስት ልትሰጥ የምትፈልገውን ነገር የለም። ሚስት ልትሰጥ የምትፈልገው ምንድን ነው? ሪሲቭ ማድረግ የምትፈልገው እሱን በሙሉ ራስ ስጥሽ። ሶ ወሬቨር ኢትስ ዩ ዋንት ዩ ሃቭ ቱ ጊቭ ኢት ፈርስት። ኦኬ ሶ ሚስት እንድትሰጥ የምትፈልገው አቴንሽን ከሆነ አቴንሽን ስጣት።
ክብር ያለው ወሬ እንድታወራ ከፈለገሽ ሚስት ትዕግስት ይኖር፣ ትዕግስት ይኖርና ለሁለት ወር ሞክር። እሺ ወርዝ ያደርጋል። ሚስት እንድትሰጥ የፈለግከው ፍቅር ራስ ስጣት፣ ክብሩን ከሆነ ራስ ስጣት። ወሬቨር ዩ ዊሽ ከእሷ ልታገኝ የፈለግከውን በሙሉ ስጣት። ትዕግስት ኑሮክ በየቀኑ ሜዲቴት አድርግ። ኢማጂን አርግ ጥላቻን፣ ይህን አርጋኛለች ደግሞ እኔ ምን ልስራላት ምን ላደርግላት ሳይሆን ኔጌቲቭሊ ሂድ። እሷ ክፉ ስታደርግብ መልካም ማድረግ፣ ኤኒቲንግ ጊቭ ኢት ቱ ሄር፣ ተመልሶ ይመለሳል። ያልሰጠከው አይመለስም። አፍሪካዊ ሰው ሚስት ብትጠላ ያንተም ውጤት ነው፣ አንተ ያንተም ውጤት ነው። ዝም ብሎ ከእሷ ብቻ አልመጣም። ኦኬ ምክንያቱም እራሷ ሚስትህን ወስቼ አንድ ፍቅር ወደሚያውቅ ሁሌ ፍቅር የመስጠት ሀቢት ስላለው በአይምሮ ራሱን ወዶ ፍቅርን ብቻ ኢማጂን በሚያደርግ ሰው ጋር ባጋባት ሚስት የምትገርም ሚስት ይወጣታል። የምትገርም ገብቶሃል? ሰው ያንተ ክሬት የምታደርገውን እውነት ለይተህ ከወቅ ሰው ዝም ብለህ ገግመህ ሚስቴ ትወደኛለች፣ ታፈቅረኛለች፣ ሰላም የሆነ ቤት ነው ያለን፣ በየቀኑ ፕሮስፐር የሚያድግ ቤት ነው ያለን እያልክ እመን። ኮንሽስሊ ደጋግመ ከኔጌቲቪቲ ከክፋት ራስን አስወጣው። ከእሷ ልትቀበል ያሰብከውን በሙሉ ስጥ። እሺ እዚሁ ካለቅ አይሆፕ ይፈርሚ። ግን ነው ወደኋላ ቀርቻለሁ። ለቶሎ ቶሎ ያሉትን ያኝ ፍቅር ነው የያዘኝ አዳሙ ሰው ተዘዘልኮ መብረት በቀለ ፍቅር አይገልም። አዳሙያችን አይገልም። ዘይነብ እንኳንም አልገደለረ። እንዴት ነሽ? በጣም ደህና ነኝ። ሰብስቤ ማርቲ ቴሪ በጣም ደህና ነኝ። እግዚአብሔር ስጥልንሽ። እሺ ያነገር ጠይቅሽ። እሺ ሀኒ የሰዋረግ በጣም ማመሰግነው። እሺ ሶሊያ ይቻላል በይ። ሶሊዬ ግን ደህና ነች። ቢዚ እንደሆነች ቴክስቷን አይቼ ነበር። አይ ሆፕ ሺ ኢዝ ፋይን። አጻፉልኝ እሺ። እንለያይ። ባትሪም ያለቀ ነው። በጣም ነው ፊፊ የሰላም ነው። እግዚአብሔር ይስጥሽ። እሺ ለፍቅራችሁ ሁሉ ለአድናቆቻችሁ እግዚአብሔር ይስጥልኝ። ኪሩ በጣም ነው የማመሰግነው። በጣም ነው የማከብራችሁ። ገነት ታዴ ታድ መሀሪ በጣም ይቅርታ ላገኘው አልቻልኩም። እሺ አይ ሆፕ ዩር ናት ስትል ቴንክ ዩ ፎር ዩር ኮሚትመንት። እግዚአብሔር ይስጥልን። እሺ ሀምዲ እሺ ወደታች ልውረድ እና ሌላም ሰው ድል አርቲስት አማኒዮን ሰላም ነው። እንኳን ሰላም መጣ። ሀኒ ሲንገር ሲራ ደስታ በጣም አመሰግነው። ደካማውም እኔ በርቱ አይነው ስ እግዚአብሔር ስጥልን። ደስ ሲል አንዳንዱ በደንብ ጎበዝ ነው። ደካማውም እኔ ብርቱ ነኝ ይበል ይላል እግዚአብሔር። በጣም ወዶ አይደለም ቢካዝ ሂ ኖውስ እንዴት አይምሯችን እንደሚሰራ ስለሚያውቀው ነው። ሀው ካን አይ ሜክ አ ዲፍረንስ ኦን አዘርስ ሜክ አ ዲፍረንስ ኦን ዩር ሰልፍ። ደግሜ አጭር መልስ ሰዎች ላይ ለውጥ ማምጣት የምትፈልግ ከሆነ ራስህ ላይ ለውጥ አምጣ። ህይወትህ የራሱ ምስክር ነው። እሺ ጀስት ኢንቨስት ኦን ዩርሰልፍ፣ ራስ ላይ ኢንቨስት አድርግ። ዶን ኢንቨስት ኦን አዘርስ፣ ዶን ዱ ኤኒቲንግ ፎር ጀስት ራስ ላይ አድርግ። እሺ ራስን ለውጥ ስታመጣ አለምህንም የውጭ አለምህንም ለውጥ ማምጣት ትችላለህ። ሶ ዳትስ ዘ ቤስት ኢንቨስትመንት ራስህ ላይ ማድረግ። ኢንፍሉዌንስ ነህ። ራስ ብርሃን እየሆንክ ከመጣ ብርሃን መደበቅ አይችልም አይደል? እንትን ነው እዛ አላችሁ የምትኑ ጠይነት የመብራት ስለትን ላይክ ብርሃን የሆነ ነገር እንትን ውስጥ አታረጉትም ይላል የሆነ ቦታ ላይ። አይ ውሽ በጣም እየበረታው ነው፣ ግን ምስል ወደኋላ ቀርቻል። ስራ ውስጥ አትከቱት ማለት ከላይ ነው የምታረጉት። ብርሃን ሊደበቅ አይችልም። ወሬቨር ዩ ሃቭ ላይፍ ላይ ልትፈጥር የፈለከው ልዩነት በሙሉ ጅስት ራስክ ላይ ስራበት። ላይቱን ማንም ሰው መቋቋም አይችልም። እንደ ከተማ መብራት አይቀርም። ስ ሀው ወርልድ ወርክስ። እሺ እግዚአብሔር ስጥልን። ጥራት የለውም ማለት ካሜራ ፀሐይ ላይ ስለሆነ ነው። ሶሪ ዩ ጋይስ አይ
Pereksiz gamla peçohal. Ne bakmışsa çağın bir lan kumma tatlı seyitler zaten. Beni gata uçsat atlı kabbacın ede gakkı muhalle uzun. Ne garin yasattan yani onun yani. Ne bağım sor işi. Ben de miyim tak anne? Ne gari? Bay Pedix. Tutup ya muhtemelen yani. Şeyler olmak için. Anyways. Ne bay? Evet cümle görünüm. Bunu çoğu. It's very hard to. Ben de gizliyetini mal et. Just one day at a time iyi askılamam tatlım okur şey. Anneya willpower derlik ok. Mecemmere tellik ona göre sele rası awareness, sele rası uket badabber ki kutur. Sizi iyi minnargış. Yayış manifak atık en büyük şey New York. Sele rası yerlerin awareness çemmer işi, sele rası yerlerin emniyet çemmer. Bu ne tunu ek. Information mecemmere sele rası adabı ne bayi. Minim neger yemek ayır, bunu power alık. Şey, ikinin neger tekakmak asıva. Yandık en susunan hone bandık en arkasına kalkın. Hinne bak. Munu fıkadarlık. If there is a will, there is a way. Fıkadın dallık kavuk. Fıkadın maskezat indemetçil kavuk. Menge derle. Leminim ne? Muhan çatına metet abati. Ziyagır heroin tırlık. Tırlık susle hone. İsonet mi betatısle. Kızzao zanaço iyo darlı. Because መጀመሪያ አዌር ማድረግ አለብህ። ምንም ነገር የመቀየር መብቱ አለ። አንተ ነህ ባለቤቱ፣ አንተ ነህ ካፕቴኑ ላይፍ ነህ። እሺ፣ ማንም ሰው አይደለም። ሶ በየቀኑ ጫቱ የተቆጣጠረኝ ነው፣ መጠጡ ወይ ሴት ወሬቨር፣ ለኔጌቲቭ የሆኑ ነገሮች የተቆጣጠሩ ነኝ ያልከውን ነገር በሙሉ አንተን ነው የምትቆጣጠራቸው። ወርቅ ሱሰኛ አይደለሁም ብለህ አስብ። እሺ፣ ሱሰኛ አይደለሁም። ጫትም ሲጋራም ሆነ ምናምን ነገር እየገዛኝ አይደለም። እኔ የፈቀድኩትን ህይወቴ ላይ ማድረግ እችላለሁ። ቀኔን የፈለግኩትን ማድረግ እችላለሁ። አይምሮዬን የፈለግኩበት ቦታ መውሰድ እችላለሁ። በየቀኑ ደጋግመህ ነገር እሺ፣ ለአይምሮክ ደጋግመህ አንተ ኢን ኮንትሮል እንደሆንክ ሙሉ መብቱ አንተ ጋር እንዳለክ በየቀኑ ከመናገር ወደ ማመን እየሄድክ ነው። ኦልራይት ሶ ሌሎች ነገሮች ልምድን በሌላ ልምድ መቀየር አለብክ ላይፍክ ላይ። ሶ ኤቭሪ ታይም የምትነግረው ነገር በአይምሮክ ጠዋትና ማታ ጸጸትና አልችልም አልችልም አልችልም፣ በቁጥጥር ስር ነው ያለሁት፣ አልረባም ምናምን ነገሮች ከሆኑ ዩኪፕ ዱ ያንዳንዱ ነገር እያደረግከው ነው የምትመጣው። ሙሉ ቁጥጥር አለ፣ በመብት ግን ያደረግከው። እሺ ሰው ሌሎች ልማዶችን ጀምር። መጽሐፍ አይውሽ አቶሚክ ሀቢት የሚባለው መጽሐፍ አይውሽ በአማርኛ ትርጉም ቢኖር ማን እንደማገኝ አላውቅም። አማርኛ ጎበዝ ተርጓሚ የሆነ ሰው ብዙ መጽሐፍቶችን ነበር ሪኮማንድ ማድረገው። ኢትዮጵያ በጣም ይሸጡ ነበር። ኤኒዌይስ መጽሐፍቶች አሉ። እሺ ከሱ ዝምት በጣም የሚያደርጉ የተለያዩ አንተ ማንነት ላይ አዌርነስ ላይ ይሄ ኮንሽስ የሆነው ማይንድ ላይ መገንባት ያለብህ ነገር አለ፣ ስቴፕ አለው። ደሞር ኖሌጅ እያዳበርክ ስትመጣ፣ ደሞር ስለ ራስህ እያወቅህ ስትመጣ ነገሮች እየቀለሉት ይመጣሉ። ሌሎች ልማዶችን መጀመር አለብህ። ስራ፣ ትምህርት ይና ሌሎች ተነስተህ ወጥተህ ማገልገል ያለብህ ነገሮች፣ ሌሎች ነገሮች ቀንህን ሌላ በሌላ ቁም ነገር ማዋል የሚችልባቸውን ነገሮች በየቀኑ አስባቸው። ከዛ ደግሞ ራስን አትውቀስ። አደረግከው አይደል? ካልፈ አደረግከው። ራስን አትውቀስ። አትሊስት ለምሳሌ በማታ ላይ ስድስት ቢራ ኦልሞስት ወይ የምትጠጣውን አንተ ነው የምታውቀው። የዛን ያህል የምትጠጣ ከሆነ ቀንሰው። ፎር ካደረግከው በጊዜ 12 ላይ መግባት ወይ ሚድናይት ላይ መግባት ከቻልክ ኢትስ ቼክ ሊስት። 10 ኦክሎክ መግባት ከቻልክ ኢትስ ኦኬ። ሶ በአንድ ጊዜ ከት ላታረግ ይችላል። ጫቱንም ላይክ ቁጭ ብለ ከ12 ከምሳ ሰዓት ጀምሮ ለሊቱ ሙሉ እስከ ማታ ድረስ ከሆነ እሱን ቀንሰው። በሳምንት ሶስት ያደርገው ቀን መድበለት እንጂ በሳምንት ሁለቴ ልዝናና አደርገዋለሁ። ቅዳሜ ከሆነ ወይ ሮብ ከሆነ ያቺን ኢትስ ኦኬ። በተቻለ አቅም ራስን አትውቀስ። ከወቀሳ ይልቅ ራስን ቦታ ስጠው። እሺ ላይክ ምንም ነገር ኢንኮንትሮል ቁጥጥር ላይ እንደሆነ እያሰብክ ና። አይ ሶ በሳምንት ሁለት ያደርገው ቅዳሜ ቅዳሜ፣ ከዛ ደግሞ ከዛሬ 3 ወር 2 ወር በኋላ ደግሞ ቅዳሜ ቅዳሜ ያደርገው። ቅዳሜ አንተ መዝናኛ ቀን ነች። እሺ ሶ አንተ ቀንህን መቆጣጠር ጀምር።
ወቀሳ አይደለም። ስትጠጣም የሆነች ፖይንት ላይ ይብቃኝ፣ ራስን ሞር እያከበርከው ስራ ሞር እየጨመርክ ስትመጣ ላይፍ ላይ ብዙ መልካም ልምዶች እየጨመርክ ስትመጣ ብዙ ስለ ራስ እያነበብክ እያወቅክ ስትመጣ ራስን እያከበርከው ራስን እየወደድከው ስትመጣ ይሄ የሚጎዱት ነገሮች በሙሉ እየደበሩት ነው የመጡት። ለምን ረጅም ዓመት የመስራት እቅድ አለ፣ ጎል ይኖረሃል። እና ሴት ጎል አድርጎ ቀላል የሆነ ነገር ነባ፣ ከዚህ በላይ ትርጉም አለው አይደለ? ማንነት ውስጥ ጎል ልክ ከዛሬ 10 ዓመት የት ነው መሄድ የምትፈልገው? ምን አይነት ነው የምትፈልገው ዛሬ 5 ዓመት? እሱን ጎልህን እስቲ ጻፈው፣ አብራራው። ራስን ምን አይነት ኮርሶች ነው መማር ያለብን? ምን አይነት አንድ መጽሐፍ ማንበብ ያለብን? በወር አንድ መጽሐፍ ጨርስ። ትንሽ አትክልት ለመትከል ሞክር። ጅስት የሆነ ፕሮዳክት የሆነ ነገሮች በየቀኑ አድርግ። ከዛ በሳምንት አንዴ ታደርገዋለህ፣ ከዛ በ15 ቀን አንዴ ታደርገዋለህ፣ እያልክ እያልክ እየቀለልክ እየቀለልክ። ስለዚህ ሌሎች መልካም ልምዶችን መጀመር አለብህ። ለራስ የምትሰጠውን ነገር ደግሞ መልካም እየሆነ ጣለት። ለምሳሌ የምትጠጣው ወይ የምታጨሰው ወይ ምናምን በሆነ ሀዘን የተጎዳከው ነገር ካለ ያን ነገር ትሪገር እያደረገ ስለ ራስ ዋጋ እንዳሰጥ ያደረገ ነገር ካለ ነባ ስለ ፎከስ አድርግና ራስን ይቅር በለው። እሺ፣ በቻይልድሁድ መጥፎ ቻይልድሁድ ኑሮ እንድትረሳው የፈለግከው ነገር ካለ ደጋግመህ ሰዎች ሲገርፉክ ሲቆጡክ፣ ወይ ደግሞ ከአቅምክ በላይ ሰዎች ሲገፉክ የነበርክ ሰው ከሆንክ እና ሳታውቀው ስለ ራስህ ያለህ አመለካከት በሙሉ ኔጌቲቭ ከሆነ እሱ ነገር ከሌለ ቀኑ ስራ ራስን ይቅር በለው። እነዛንም ሰዎች ይቅር በላቸው። ከማንነት ከባለፈው ማንነት ተላቀቅ። እሺ፣ ሰው አዲስ የሆነ ነባን ለመፍጠር በየቀኑ ሞክር። ራስን ስትወደው አውቶማቲካሊ እየጠላው ትመጣል የምትሰራውን ነገር። ሰው አንደኛ ያንን ትሪገር ከሚያደርጉ ነገሮች ይሄንን ነገር እንድታረግ ከሚያደርጉ ነገሮች እየራክ እየራክ እየራክና ራስን ይቅር በለው በየቀኑ ይቅር በለው ይቅር በለው ይቅር በለው ላስ ወላ ምሰኝ አትጸጸት። አቶሚክ ሀቢት እዚህ ዩቲዩብ ላይ አክሰስ ካለ እና ማዳመጥ የምትችል ከሆነ አትም ብየዋለሁ። የእኔ ዩቲዩብ ላይ ኮሚኒቲ የሚለው ላይ ከገባ ካለ ወደታች አንድ አራት ሴቶች ቴንክ ዩ ገኒ ፕሊስ መጽሐፉን እንደምንም አስታውሺ ማንበብ እወዳለሁ ከልብ አመሰግናለሁ። ነባ ጎበዝ፣ አንዱም ቁጭ ስትል ሰዓት ስለሚኖር አንብብ። ዛሬን አስበው፣ ሴፕቴምበር ዛሬ መስከረም ነው አይደል? አትቸኩል። በ3 ወር በ6 ወር ውስጥ ቀይራለሁ ብለህ አስብና ከአሁኑ ጀምሮ ራስን ገንባ፣ ስኬጁል አውጣ፣ ቼክ ሊስት አዘጋጅ። በጠዋት አትጸጸት፣ በጠዋት አመስግን። በሰላም ገብተሃል፣ መኪና ውስጥ አልሞትክም። በየቀኑ ሰርቫይቭ አረክ ማለት አለክ ማለት ነው። እድል በየቀኑ ደስ ይበልክ። ከጸጸቱ ይልቅ አይድር ዴስ አደለ ኢትሶክ ነገ ጠዋት ይቀየራል፣ ዛሬ የተሻለ ቀን አሳልፋለሁ። እሺ፣ ሶ ዶን ፎከስ ትናንትና ለማታስተካክለው ነገር። አዳርህን አላስተካክልኩም፣ ኢትስ ደን አልፏል። ዛሬ የተሻለ ቀን አሳልፋለሁ። አንድ የሆነች ነገር ማድረግ እችላለሁ። ዛሬ ተነስተህ ብዙ መልካም ነገሮች ማድረግ ይችላል። ውሃ ጠጣ፣ እንደን ራስ ለመጠበቅ ሞክር። ጅስ ፎር ጊቭ ዩርሳ ራይት። አቶሚክ ሀቢት ኮሚኒቲ ግባና አለ ከስር ሶስተኛ አራተኛ የተለያዩ ሳይኮሎጂካል መጽሐፍቶች በየቀኑ አንብብ፣ ይጠቅማል። ራስን ሞር በገነባህ ቁጥር ኖር እየቀለል ይመጣል። ሄጅ ሆኑ መድኃኒቱ አንተ ጋር ያሉ ሂል ማድረግ ትችላለህ። ከዚህ ነገር ማንም አያወጣም፣ ራስን መውጣት ትችላለህ። ዊል ፓወርህ ቾይስህን በየቀኑ ካስተካከልክ ይክን መክትሽ እዚህ ያለሽ ነው አማኒኤል። ደስ ብሎኛል። እሰይ አሜን። በጣም ነው የምሰግነው። እሺ፣ በጣም ነው የምሰግነው። እግዚአብሔር ይስጥልኝ። ላይክ አድርጉ እባካችሁ። እሰይ ደስ ይለኛል። ላይክ አድርጉ። እሺ፣ አይ ነው ለራስ ይቅርታ በማድረግ ሰበበኛ እንዳልሆን ነው። አልወንድ ሰበብ አይደለም ሰበብ አይደለም። ራስን የምትወቅ ሰው ሞቀሱ ስናነ ጉድ ቲንግ እንጂ ጥፋትን አውቀት በዛ ነገር ፕሮግረስ ማድረግ ፕሮግረስ ነው፣ ለውጥ እንዳለክ ማመን ነው። ይህ ነው ዝም ብሎ ራስን መውቀስ
እና ይሄን አጥፍቻለሁ ይሄን አጥፍቻለሁ ማለት ሶሉሽን የለው፣ መፍትሄ የለው። ጀስት ችግር ነው፣ በችግሩ ሳይድ ነው የምትሆነው። ገብረኛ እንዳለም ያችን አጋጣሚ ጠብቄ እንዳልወጣ ነው አይደለም ወይም የልጆቼ አባት እኔም ሆነ ልጆቹን ማግኘት ማናገርም አይፈልግም። እኔን ነው የበደለው፣ ግን እሱ እየተጎዳ ነው። አክት የሚያደርገው ለረጅም ዓመት ለብቻዬ ነው ያሳደግኳቸው። አሁን ላይ ግን ለምንድን ነው ግድ የማይለው ብዬ አም ሶሪ እሺ፣ አይጋረቀው 5% አለ ማየት ላይ ሙሉ ለሙሉ ስልኩ ጨለመ። እሺ አም ሶሪ ሆዴ፣ ሌላ ቀን እንጫወታለን። እሺ በጣም ይቅርታ። ሰርች ነበር አማለ ሰላም ቻው ልበላችሁ። እሺ ከይቅርታ ጋር ካንት ሪድ ኢት ምንም ማየት አልቻልኩም። በአንድ ጊዜ ዳርክ ሆነ። በጣም አመሰግናለሁ። እሺ እግዚአብሔር ይስጥልኝ። የአርብ ሰው ያድርገን። አርብ እንገናኛለን፣ እንጨዋወታለን። እሺ መልካም ሁሉ ይሁንላችሁ። ጥሩ ሁሉ፣ ፍቅር ሁሉ ከእናንተ ጋር ይሁን። ብልጽግና፣ ሀብት በሀብት ሁኑ። አይምሯችን ይክፈትልን፣ ይቅር ያባብልን። እሺ በጣም ነው የምወዳችሁ። ሰላም ያገናኝን። እሺ አርብ ሰላም ሁኑ። እግዚአብሔር ይስጥልኝ።